በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? አሜን። እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እሺ፣ ትምህርታችንን ቀጥላለን። ዛሬ ከባለፈው ሳምንት የቀጠለውን ሃይማኖት የሚለውን የመጨረሻውን ማብራሪያ እናያለን። ዛሬ ሃይማኖት የሚለውን ትምህርት እናጠናቅቅና በሚቀጥለው ሳምንት ወደ ዋናው ሚስጥራት እንገባለን። ወደ አምስቱ አማደ ሚስጥር፣ ወደ ስነ ፍጥረት፣ ወደ ሀልወተ እግዚአብሔር፣ ወደ ዋናዎቹ ትምህርቶች እንገባለን። ሃይማኖት የሚለው ካልተብራራ በሃይማኖት ውስጥ ካልሆንን ያንን ማወቅ ስለማንችል ነው። እሺ፣ ባለፈው ሳምንት ካስተማርኩት ውስጥ ሃይማኖት ምን ማለት እንደሆነ ሶስት ነገሮችን ጠቅሶ የሚያብራራልኝ ያው ሽልማት አለ። ቃል ገብቻለሁ አይደለ? ባለፈው የተሸለመችው ልጅ ታለች። እጅ በማውጣት እንዳይደክምሽ ባለፈውም ስለጠየኳት ነው። እሺ፣ የሚያብራራልኝ ሶስት ነገሮችን ጠቅሶ የሚያብራራልኝ ባለፈው ከሴት ነበር፣ አሁን ከወንድ ልጠይቅ። እሺ። ሃይማኖት ማለት ሃይማኖት የሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ማመን፣ ማስተዋል እና መተግበር። እሺ፣ ይሄ አንድ ነው። ሃይማኖት የሚለውን የተረጎምከው። ሌላ ደግሞ ሃይማኖት ምን ማለት እንደሆነ ሶስት ነገሮችን ነው የምትነግረኝ። እሺ፣ ከሽፋል ማለት ነው። ወደ ሴቶች እንሂድ። አንድ ነገር ነው የነገረኝ። ሃይማኖት ማለት ምን ማለት እንደሆነ ሶስት ነገሮችን ጠቅሶ የሚነግረኝ ከሴቶች ጻፉ እያልኩኝ ሶስት አራት ነገር አጽፌያለሁ። እሺ፣ ልዙር ወደ ወንዶች። እሺ፣ ልታውጪ ነው እጅሽን ወይስ አውጥተሻል? እሺ፣ ሃይማኖተኛ እኮ ራሱን ሃይማኖት የሚለውን ቃል እሱ ከተናገረ ውጪ ቢያንስ እንኳን በጣም ከተቸገርሽ ሁለት ነገር፣ ጎበዝ ከሆንሽ ሶስት ነገር። መሸጋገሪያ ድልድይ አንድ ወደቀ ማለት ነው። ወደዚህ ደግሞ ልዝር። በጾታ ያረኩት ለምንድን ነው እንደው እድሉ እንትን እንዳይል ነው። እሺ ወንድሜ። እሺ ድልድይ ነው እሱ እና እሷ የጠቀሱት ነው። እስኪ ራስህን ደግሞ ንገረኝ። ድልድይ ነው አልክ። ድልድይ ማለት ነው። እሺ፣ ከዚህ በኋላ ሁለት ነገር ብቻ የሚነግረኝ አብዛኛው ስለተጠቀሰ ሁለት ነገር። አሁን ወንድሜ እሱ የተናገረውና እህቴ የተናገረችውን ነው የነገረን። የራሱን ሲነግረን የእሷን በሌላ ቋንቋን የገለጸው እስቲ እዛ ጋ እዚህ ጋ አይቻለሁ። እሺ እሺ። እግዚአብሔርን ወደን ፈቅደን የምናገኝበት ነፃነት ማለት ነው። እሺ፣ የማይታየውን የምናውቅበት። እሺ፣ ተስፋ በተስፋ የምንኖርበት። እሺ፣ በስራ የሚገለጽ ነው። ቃሌ ያሰማልን አይደል? ያው እግዚአብሔር ይመስገን። እሺ፣ ይበቃናል። ወደ ትምህርታችን እንገባለን። አንድ አራት ደቂቃ እንግዲህ በዚህ ወስደናል። ዛሬ የምናየው ደግሞ የሃይማኖትን የመጨረሻውን ክፍል ሆኖ ሃይማኖት ወይም በሃይማኖት ውስጥ ያለውን ስም ነው የምናየው። ሃይማኖት ውስጥ ስም አለ፣ ሶስት ስም አለ ሃይማኖት ውስጥ። እሺ፣ አንደኛ ሃይማኖት ውስጥ ያለው ስም የሃይማኖቱ እኛ ሃይማኖታችን ብለን የምንጠራት ስም መጠሪያ አላት ማለት ነው። ኦርቶዶክስ ተዋህዶ የሚለው ማለት ነው።
ኦርቶዶክስ ተዋህዶ ብላችሁ ጻፉና አስምሩበት። ከስሩ ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሉት። መጀመሪያ ኦርቶዶክስ ተዋህዶ ብላችሁ ታሰምራላችሁ። ከስር ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትላላችሁ። እሺ፣ ሃይማኖት ስንት ናት አልኳችሁ? አረ ሃይማኖት አንዲት ናት። ሃይማኖት አንዲት ናት። ትምህርታችን ምናልባት እንግዲህ በጥሩ መልኩ ካጠናቀቅን ሃይማኖት አያድንም፣ ሃይማኖት ጥቅም የለውም የሚሉትን ሰዎች መልስ እንሰጥበታለን። እሺ፣ ሃይማኖት እንዴት እንደሚጠቅምና በሃይማኖት ውስጥ ካልሆነ መዳን እንደማይቻል እነግራቸዋለን። እሺ፣ ኦርቶዶክስ ተዋህዶ ሃይማኖት የምትባለዋ የእግዚአብሔር በር፣ የእግዚአብሔር ዙፋን፣ የእግዚአብሔር የክብር መገለጫ፣ እግዚአብሔር የከፈታት መንገድ፣ እግዚአብሔር አይኑን፣ ልቡን፣ ሁሉ ነገሩን የጣለባት ቦታ ብለን ነው የምንገልጻት። እንግዲህ ኦርቶዶክስ ተዋህዶ ቤተክርስቲያን ስንል ያቺ ማለት በሃይማኖት ውስጥ የምትገኝ ስም ናት። አንደኛዋ የመጀመሪያዋ ስም ይቺ ናት። ስንት ስም አለ አልኳችሁ? በሃይማኖት ውስጥ ሶስት ስም አለ። አንደኛዋ ምንድናት አልኳችሁ? ኦርቶዶክስ ምን ተዋህዶ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚለው እኛ ኢትዮጵያዊነታችን ለመግለጽ ነው። ሌላው አይድንም ማለት አይደለም። በዓለም ላይ እግዚአብሔርን የሚከተሉ ትክክለኛ ሃይማኖት የሚከተሉ ስንት አብያተ ክርስቲያናት አሉ? አምስት አይደል? ስድስት ኤርትራ ስለተጨመረች ነው። እኔ ኤርትራ እንደተገነጠለች አልቆጥርም። አሁንም ኢትዮጵያ ነች ብዬ ነው የማስበው። መንግስትና መንግስት ተጣሉ፣ መሬቱ ግን አልተቆረሰም አይደል? ኢኮኖሚ፣ አውሮፕላኑ ወደዛ መበረር አይችልም፣ መኪናውም ወደዛ ሲገባ ገንዘባችንም የተለያየ ሆኗል። መሬቱና ህዝቡ ግን አልተቆረሰም። ህዝቡም አለ፣ መሬቱም አለ አይደል? ስለዚህ እኔ የኤርትራን ሲኖዶስ ወይም የኤርትራን ቤተክርስቲያን እንደሌላ ከኢትዮጵያ ገንጥያ አላያትም። ለዚህ ነው አምስት ያልኩት። እሺ እሺ፣ ስንት ማን ማን ይባላሉ? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን፣ የግብፅ ወይም ኮፕቲክ ኦርቶዶክስ ቤተክርስቲያን አይደል? ግብፅ ኦርቶዶክስ አሁን 14 ሚሊዮን ገብቷል። በፊት የዛሬ 10 ዓመት ወደ 8 ሚሊዮን ነበሩ፣ ትንሽ ነበሩ። ኦርቶዶክስ ብቻ ክርስቲያኖቹ ብቻ ማለት ነው። በብዛት አማኞቹ ምንድን ናቸው? ለሁለት የተከፈሉ ናቸው። የጥንቆላ እምነትና ወይም የፈርዖኖች የጣዖት የኢሉሚናቲ ባፎሚት፣ የአይን ምልክት፣ የድመት ምናምን እንደዚህ በቃ ግብፅ ውስጥ የሚመለኩ ነው። የፒራሚድ አምላኪዎች፣ የነገስታቶቻቸውን አምልኮ የሚያመልኩና እስልምና ለሁለት የተከፈሉ ናቸው። ሶስተኛ እንደ ሃይማኖት እንቁጠረው ተብሎ አንዱ ለሶስት ተብሎ ከገባ ክርስትና ነው እዛ ውስጥ ያለው ግን በግብፅ ውስጥ ያለውን ጣዖታትም ሆነ በእስልምና ሃይማኖት ላይ ያለውን ኃይል የሚያበርደውና የሚያቀዘቅዘው የግሪኩ ማነው? ግብፅ ውስጥ ያለው የኦርቶዶክስ እምነት ነው። በጣም እምነታቸው ጠንካራ ነው። የእመቤታችንን ስዕል እጃቸው ላይ ምን ይሉታል? ይነቀሱታል። ማተብ አንገታቸው ላይ አስረው ካዩቸው ስለሚበጥሱባቸው ምን ይላሉ? እንዲያውም የግብፅ ኦርቶዶክሶች ክር ካሰርን ድንገት ሰይፍ ሲያሳዩን ወይ ጠመንጃ ሲያሳዩን ወይም ደግሞ የሆነ እሳት ውስጥ ሊከቱን ሲሞክሩ ይቅርታ በቃ እሺ ይኸው በቃ በጥሳለሁ ብለን ልንበጥስ እንችላለን። አሳስቶን ክር ስለሆነ የተነቀሰ ንቅሳት ከሆነ ግን እጃችን ላይ ከተነቀስ ነው ግን በአፋችን ብንክደው እንኳን ምናልባት የተነቀስ ነው። በልጅነት እንግዲህ ሲጠመቁ ነው የሚነቀሱት የሚባለው በሃይማኖት ባይፈቀድም እንደ ባህል አድርገውታል። እንደ ባህል እኛ ጋር አሁን በጥምቀት ነጭ ልብስ መልበስ በጥምቀት ያሉት ባህላቶቻችን የሃይማኖት ባህል ነው አይደለም? ልክ እንደዛ እነሱም ባህል አድርገውታል መነቀስን። ሁሉም ቦታ አይደለም፣ እዚች ጋር ብቻ የእመቤታችንን። እና ድንገት እንኳን ከገደሉን ስዕሉ የእመቤታችን ስዕል እጃችን ላይ ስላለ ብንፈራ ብንደነግጥ ወይም ደግሞ ሃይማኖታችን ለጥርጣሬ ቢኖር እመቤታችን ታማልደናለች ብሎ ነው የሚያስቡት። የግብፆች በጣም ጠንካራዎች ናቸው፣ ጎበዞች ናቸው። ሊያስቀድስ የገባ ሁሉ ቆርቦ ነው የሚወጣው የግብፅ ኦርቶዶክስ ውስጥ ግብፃውያን። እሺ፣ ሶስተኞቹ ደግሞ የሩሲያ አራተኛ ህንድ የህንድ ኦርቶዶክስ የቅዱስ ቶማስ ልጆች ናቸው የሚባሉት። አምስተኛ የአርመንያ አርማይክ የሚባለው ቋንቋ ከዛ ነው የመጣው። በዓለም ላይ እንዲሁም ተወዳጁና ጥሩ ቋንቋ ኢየሱስ ክርስቶስ በነበረበት ዘመን ራሱ
ጥሩ ቋንቋ አይነብ ክርስቶስም ይናገርበት የነበረው ቋንቋ አርማይክ ቋንቋ ነው። ብራይስጥ አይደለም በብዛት የሚናገረው። አርማይክ ቋንቋ በጣም ተወዳጅና ለመጻፍም ለመናገርም ደስ የሚል ቀላል ቋንቋ ነው። አንደበት አያስቸግርም ይባላል አርማይክ ቋንቋ። እሺ፣ ስለዚህ ለምሳሌ ኢትዮጵያ ውስጥ አሁን የካቶሊክ ቤተክርስቲያን አለ አይደል? እሺ፣ ግን ድሮ የዛሬ 20 አመትና 30 አመት ምን ነበር ስማቸው የነበረው ኢትዮጵያ ውስጥ ሲኖሩ? የካቶሊክ ቤተክርስቲያን በኢትዮጵያ ተብሎ ነበር በሩ ላይ የሚጻፈው። አሁን ግን ምን ብለው ነው የሚጽፉት? የኢትዮጵያ ካቶሊካዊት ቤተክርስቲያን። ኢትዮጵያዊነትን ተላበሱት። በቃ ዝም ብሎ ኢትዮጵያ መጥተው እንደ እንግድነት ተጠግተው ይሄ ዳንቴል በመስራት ልብስ ምናምን በመስፋት ወይም ትምህርት ቤት በመክፈት በምናምን ነበር የገቡት፣ በሚሽነሪ ወይም በሚስዮናውያን። ካቶሊክ ትምህርት ቤት የምትማሩ ትኖሩ ትችላላችሁ። በዛ በእርዳታ በስንዴ በምናምን ገቡና ልክ ቦታ ሲይዙ በኢትዮጵያ ነበረ ስማቸው። አሁን ግን የኢትዮጵያ ካቶሊካዊ ቤተክርስቲያን ሆኖ ቁጭ አሉ። ግን የኢትዮጵያ ትክክለኛዋ ሃይማኖትና ዋናዋ ሃይማኖት ወይም ካላንደሩም አሁን ሙስሊሞቹም ካቶሊኮቹም ፕሮቴስታንቶቹም በማን ካላንደር ነው የሚጠቀሙት? በእኛ ነው አይደል? በእኛው ካላንደር እየተጠቀሙ ሰንበትን፣ እሁድ የስራ ቀን እረፍታቸው በእኛው ካላንደር ሆኖ ግን ቤተክርስቲያናችን ይዋጓታል፣ ቤተክርስቲያናችን ይፋለሟታል። ሃይማኖትን መፋለም ማለት እግዚአብሔር መፋለም ማለት ስለሆነ ትንሽ ሲነካኳት እግዚአብሔር ዝም ይልና ከዛ ደግሞ ያደቃቸዋለሁ፣ ከስልጣናቸው ላይ ያወርዳቸዋል። አሁን ለ27 ዓመት ያክል ያለፈው በእርግጥ አላለፈም፣ አሁንም አለ። ግን የኢህአዴግ መንግስት ነበረ። ከኢህአዴግ በፊት ማን ነበረ? ደርግ ነበር አይደል? ከደርግ በፊት ማን ነበረ? የንጉሳዊ ስርዓት። ስማቸውን ሳይሆን እንትኑ ስርዓቱ የምን ስርዓት ነበረ? ንጉሳዊ ስርዓት። የኢትዮጵያ የመጨረሻው የንጉሳዊ ስርዓት ያበቃው በስንት ዓመተ ምህረት ነው? በ1966 አይደለ? በ1966 ውስጡ ሴራ አለው። እሺ፣ በኋላ ይህንን ትምህርት ሌላ ጊዜ በደንብ አስተምራችኋለሁ፣ አስታውሱኝ። እሺ፣ ምናልባት የሃይማኖት ትምህርቱን ከጨረስኩኝ በኋላ ስለዚህ ብለህን ነበረ፣ ይሄን ነገር መቼ ነው የምታስተምረን ብላችሁ ጠይቁኝ። በኢትዮጵያ ላይ በጣም ከባድ ሴራ አሲረውባት ነበረ የሰይጣን ማህበረተኞች፣ ኢሉሚናቲዎች። ነገስታቶቻችንን ከዙፋን ያወረዱት እነሱ ናቸው። ደርግንም የጣሉት የሰይጣን ማህበረተኞች ናቸው። ኢህአዴግንም የጣሉት የሰይጣን ማህበረተኞች ናቸው። አሁንም የሚያፋጁን ማን ናቸው? በእነሱ እጅ ውስጥ ነው ያለ ነው፣ በእነሱ ቁጥጥር ውስጥ። የምንበላው፣ የምንጠጣው፣ የምንንቀሳቀሰው፣ ትራንስፖርታችን፣ እያንዳንዱ ነገር። አውቶቡሱን እስቲ ተመልከቱት። አሁን ሸገር ባስን ተመልከቱት። ሹፌሩ የሚይዘው መሪው ላይ ያለው ቻይና ውስጥ ያለው የሚያመልኩት የዘንዶ ቅርጽ ነው ያለው። አሊያንስ የሚባለውን አውቶቡስ አይታችሁ የቀረው የቢጫው ታውቁታላችሁ አይደል? እሱ ባስ ላይ ከጎን በኩል አንደኛ አሊያንስ ማለት አይሁዳውያኖች ከሰማይ የመጡ እንግዳ ፍጥረቶች ወይም ገስትስ የሚባሉ እነዚህ እንግዳ አማልክት የሚባሉ መናፍስቶችን ወይ አጋንንቶችን ምን ይሏቸዋል አይሁዳውያኖች? ኤሊያንስ ወይም አሊያንስ ይሏቸዋል። እንደገና ደግሞ ራዩ ላይ አሊያንስ የሚለው ላይ ሶስት ማዕዘን ምልክት አለበት አይደለ? እያንዳንዱ ወደ ኢትዮጵያ የሚያስገቧቸው ነገሮች በሙሉ ከሰይጣን ማህበረተኞች በሚመጣ እቃ ነው። ይህንን ልነግራቸው አለም የፈለጉት ሃይማኖታችንን ማጥፋት የፈለጉት በዓለም ላይ ንጹህ ሃይማኖት ይዛ እስከዛሬ ድረስ ምንም ሳይበረዝባት ይዛ የቆየች ሀገር ማነች? ኢትዮጵያ ብቻ ነች። እሷንም ለመገዝገዝ ያላደረጉት ሙከራ የለም። በድሮ ጊዜ ቱርክ የምትባለዋ አገር አንካራ በምትባለው ሀገር ውስጥ ስብሰባ አድርገው ኢትዮጵያን ለማጥፋት ብዙ ሞከሩ። በ16ኛው ክፍለ ዘመን ቱርክ የምትባለዋ ኢትዮጵያን ልክ ለማጥፋት ስትሞክር ሚሽነሪዎችን ላከች። ካቶሊክ ለማድረግ ብዙ ሞከረች፣ እስላም ለማድረግ ሞከረች። በሐረር በኩል በድሬዳዋ በኩል ብዙ ሰዎችን ለመርዳት ሞከረች፣ ግን አልተቻለም። ዛሬ ወደ ሐረርና ድሬዳዋ ስትሄዱ በብዛት ወደ እስልምና ሃይማኖት የገቡት በማን በኩል ነው? በቱርክ በኩል ነው። ቱርክ ነች ይሄ ሁሉ የምትሰራው። ታላቁ ማነው ልጅ እያሱ የሚባለው ከአጼ ሚኒሊክ ቀጥሎ ሶስት ዓመት ኢትዮጵያን የገዛው ልጅ እያሱ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናቃት። ሴቶች ማሳደድ ጀመረ። በአንድ ጊዜ 12 ሚስቶችን አገባ። ልጅ እያሱ ነው እንግዲህ የክርስቲያን ቤተሰብ ነው አይደለ? ከዛ ጭራሽ ይባስ ብሎ ሙስሊም ሴት አገባ። የመጨረሻ ሚስቱ አገባ ብቻ ሳይሆን በቃ ብዙ ሙስሊሞች ሴቶች ጋር ይደርሳል። ሐረር መቀመጫውን ሐረር ማድረግ ፈለገ። ብዙ ነገር በቃ ማበላሸት ሲጀምር እግዚአብሔር እሱንም አወረደው። ወደ ኋላ እንመለስ። ቱርክ የምትባለው ሀገር ኢትዮጵያን ስታስባት ቱርክ የምትባል ሀገር ወደቀች። ልብ ብላችሁ አዳምጡ። ኢትዮጵያን የነካ በሙሉ እየወደቀ ነው። ኢትዮጵያ ውስጥ ምን ስላለ? ትክክለኛዋ ሃይማኖት ስላለች ነው። ሃይማኖት ውስጥ ምን የምትባል ስም አለች ብያቸዋለሁ? ኦርቶዶክስ ምን ተዋህዶ። ኦርቶዶክስ ብቻ እንዳትሉ እሺ። ኦርቶዶክስ ብቻውን አይባልም። ኦርቶዶክስ ብቻ ካልን ኦርቶጴንጤ የሚባል ግሪክ ውስጥ ሃይማኖት አለ።
ኦርቶዶክስ ብቻ የሚባል ሃይማኖት አለ። እኛ ግን ኦርቶዶክስ ተዋህዶ ክርስቲያኖች ነን። ከዛ ቱርክ ከወደቀች በኋላ ደሞ የሚገርማችሁ ልክ በአለም ላይ ብዙ የባሪያ ንግድ ስሌቭ ትሬዲንግ ሰርታ ኢትዮጵያ ላይ ስትመጣ ነው የተዋረደችው። ቀጥላ ደሞ ፈረንሳይ መጣች፣ ጅቡቲን ቀማችን። ጅቡቲን ከወሰደች በኋላ የባህር ወደባችንን ልክ ከወሰደች በኋላ ጅቡቲን እንደወሰደች እዛው በረሃ ላይ ከነጻሃዋ ከነሐሩሯ ፈረንሳይ ወደቀች። ፈረንሳይ የምትባል ሀገር በአለም ላይ በባሪያ ንግድ የታወቀች ነበረች። ባሪያ በመሸጥ በመግዛትና በመሸጥ ከዚህ ከአፍሪካ ትወስዳለች፣ ከዛ ለአውሮፓ ታከፋፍላለች። ዋና ወደቧ የት ነበረ? ጅቡቲ ነበረ። ፈረንሳይም ወደቀች ሀያሏ። ማንን ስትነካ? ኢትዮጵያን ስትነካ። ቀጥሎ ደግሞ ማመጣች እንግሊዝ። በቴዎድሮስ ዘመን በጣም ብዙ ነገር ጎረጎረች፣ ብዙ ነገር ብራናዎቻችንን ሰርቃ እንግሊዝ ውስጥ ብዙ ላይብረሪ ውስጥ የኢትዮጵያን ብራና ብቻ ሳይሆን ጽላት እስከ መስረቅ ደረሰች። ግሬት ብሪቴን ወይም ታላቋ እንግሊዝ ተብላ ትጠራ የነበረችው እንግሊዝ የወደቀችው መቼ ነው? ኢትዮጵያን ስትነካ። እየሰማችሁ ነው አይደለም? ኢትዮጵያ ውስጥ ምን ስላለ? ሃይማኖት አለ። ከዛ ቀጥላ ደግሞ መጣች። ደግሞ ቀጥሎ ጣሊያን ደግሞ መጣች። ጣሊያን ማለት ከጌታ ልደት በፊት 63 ዓመተ ዓለም ጌታ ሊወለድ ስንት ዓመት ሲቀረው? 63 ዓመት ሲቀረው ጀምሮ ዓለምን ስትመራ የነበረች ሀገር ናት። ሮም ወይም ጣሊያን ማለት ነው። በዓለም የታወቁ ናቸው በውትድርና። ከውትድርናቸው ጋር ደግሞ ግብረ ሰዶማዊነትን፣ ሌዝቢያንነትን፣ ዝሙትን፣ ልቅ፣ ወሲብ። ኢትዮጵያ ውስጥ ራሱ የሴተኛ አዳሪነት ህይወት የተጀመረው ጣሊያን ሲመጣ ነው። የቁጭራ ሰፈር፣ አረቄ መሸጥ፣ ኮማሪዎች፣ የሴተኛ አዳሪ ህይወት፣ ጥቁር ልብስ መልበስ፣ ነጠላ አዘቅዝቀን ነበር የምንለብሰው። እነዚህ ሁሉ የመጣው በጣሊያን ጊዜ ነው። ጣሊያን በኢየሱስ ክርስቶስ ዘመንም የነበረ ወታደር ነው። ወታደሮች ናቸው ሮማውያን፣ እነ ሄሮድስ እነ ጲላጦስ ማለት ነው። አይደለም እንዴ? እነዚህ ማን ነበሩ? ጣሊያናውያን ናቸው። አይደለም? ማርያም መቅደላዊት ምንድን ነበረ ስራዋ? ዝሙት ነው። አይደለም? ዘማዊ ነበረች። ማንን ነበረ በዝሙት ስራዋ የምታስተዳድረው? ወታደሮቹን ነበረ። በእስራኤል ውስጥም የሴተኛ አዳሪነት ህይወት የተስፋፋው ጣሊያኖች ሲመጡ ነው። በኢትዮጵያም ልክ ኢትዮጵያ ሲመጡ ምን ሆነ? ዝሙት ተጀመረ። ኢትዮጵያ ውስጥ የአረቄ መሸጥ የጋለሞታ ስራ ወይም የሴተኛ አዳሪነት የለም አልነበረም። እነሱ ሲመጡ ነው ብዙ ነገር የተበላሸው። እቃዎቻችን ሁሉ ይሄ ቻውቻው የምንለው ማንኪያ፣ ሹካ፣ ባሊ ምናምን ምንለው የቤት ውስጥ እቃ ራሱ በሙሉ የምን ስም ነው? የጣሊያን ስም ነው። ሲመጡ ባህላችንን እምነታችንን በሙሉ መበረዝ ነው ስራቸው። ስለዚህ ሃይማኖት በዚህ ውስጥ ትጠፋለች። ነጮች በመጡ ቁጥር ልቅ ነው የሚያደርጉን። ባንዳ የሚባለው ባንዳ ማለት ምን ማለት ነው? ኢትዮጵያዊ ሆኖ ለማን የሚያግዝ ነው? ለሌላ ለአውሮፓውያን የሚያግዝ ኢትዮጵያን አገሩን የሚሸጥ ባንዳ ይባላል። ባንዳዎች የኢትዮጵያን ብራና የመጽሐፍ ሄኖክንም ጭምር በዝብዘው ለማን ሰጡ? ለእንግሊዝ፣ ለጣሊያን፣ ለስፔን፣ ለፖርቹጋል ሰጡ። እነዚህ በሙሉ ከዛ ጣሊያን መጣች ኢትዮጵያን ነካካው ስትል በአጼ ምኒልክ ድል ሆኑ። አሁንም ተናደደች። ከሰላሳ ምናምን ዓመት በኋላ ተመልሳ እንደገና ጣሊያን ተመልሳ በዓለም ላይ ኢትዮጵያ የምትባል አፍሪካዊት ጥቁር ህዝብ ጣሊያን የምትባሏን ሀያል ሀገር ከ2000 ዓመት በላይ ስትመራ የነበረችን ሀገር አሸነፈቻት የሚባለውን ታሪክ ለመቀየር ተመልሰው መጥተው ኢትዮጵያን ድጋሚ አጼ ኃይለ ስላሴ ባሉበት ዘመን መጥተው ለአምስት ዓመት ያክል አቆሸሿት። በሃይማኖትም በባህልም በብዙ ነገር አምስት ዓመት አጼ ኃይለ ስላሴ ደንግጠው ፈርተው እንግሊዝ ሀገር እስኪደበቁ ድረስ ማለት ነው። እንግሊዝ ሀገር ሄደው አምስት ዓመት ተቀመጡ። እንግሊዝ ሀገር አምስት ዓመት እንዲቀመጡ የሚያደረገውም ደግሞ ለዚሁ ለክፉ ስራ ነው። አሁን አጼ ኃይለ ስላሴ እዛ ባይቀመጡ ኖሮ ብዙ ነገር ወደ ኢትዮጵያ አይገባም ይባላል። በአንድ በኩል ጥቅም አለው፣ በአንድ በኩል ደግሞ ጉዳት አለው። ቴክኖሎጂውን በሙሉ አዩት። አምስት ዓመት ተቀምጠው የሚሰራውን የፋብሪካ ስራ ሁሉ አዩና ጣሊያን ከኢትዮጵያ በአውሮፓ ህብረት ምክንያት ሲወጣ ተመልሰው ኢትዮጵያ ሲመጡ እንግሊዝ ሀገር ሆኜ ያየሁትን ይሄን ማሽን ላኩልኝ፣ ይሄን እንደዚህ አድርጉልኝ፣ ይሄን በቃ ፋብሪካ የተባለው በሙሉ ወደ ኢትዮጵያ እንዲመጣ አደረጉት። ሲመጣ ግን ብቻውን አይደለም የሚመጣው፣ አብረው ነጮች ይመጣሉ ማለት ነው። ከእቃው ጋር ሲመጡ ደግሞ ዝም ብለው አይደለም የሚመጡት። አንድ ህፃን ልጅ አሁን ሲያስቸግራችሁ ምንድን ነው የምታደርጉት? ከሱቅ ከረሜላ ትገዙለትና እናንተ ግን ሰፈሩ እንደዚህ ብላችሁ አይታ አይታርጋችሁ ሰልላችሁ እንደ መምጣት ማለት ነው። ለእኛው ትንሽዬ ነገር የወረውሩና ኢትዮጵያን በደንብ አድርገው አጥንተው ይሄዳሉ። የዛሬ 40ና 50 ዓመት የዛሬ 60 ዓመት ኢትዮጵያን በደንብ አድርገው አጥንተዋት እንደነ ሪቻርድ ፓንክረስት አይደል እንደዚህ የመሳሰሉ ሰዎች ኢትዮጵያን እንዲያጠኗት ያደርጉና እስቲ ኢትዮጵያን እንዴት አያሃት ብለው መጽሐፍ አሳትም ይሉታል። ሪቻርድ ፓንክረስት እኮ ኢትዮጵያዊነትን ተላብሶ በባዶ እግሩ ኢትዮጵያ ላይ የሚኖር የነበረ ፕሮፌሰር ነው። ግን ታሪክን በሙሉ ዝክዝክ አድርጎ ለእነሱ ሲሰጣቸው እሱም አያውቅም ይሄን በውስጡን እግዚአብሔር ይወቀው። እሱ ግን ምሏል፣ በታቦት ፊት ምሏል። እኔ ኢትዮጵያን አሳልፌ ላለመስጠት ምያለው ብሎ በባዶ እግሩ ቆሞ ታቦት ፊት ምሏል። ይሄ ፈረንጅ
ማhallውን እግዚአብሔር ይይለት አርጅቶ ልጆቹ አሁን ኢትዮጵያን በጣም ነው የሚወዷት የሪቻርድ ፓንክረስት ልጆች ማለት ነው። ኢትዮጵያን ግን ካጠኗት በኋላ አሁን ያለውን ታሪክ ደሞ ተመልከቱት። አጼ ምኒልክ እንዲናቸው አጼ ምኒልክ እንዲያደረጉ አጼ ኃይለ ሥላሴ እንዲያደርጉ አሁን ነገስታትን የሚያከብር ትውልድ አለ? የለም አይደል? እንደው ነገስታትን ብቻ አይደለም ገርላት ድርሳናቶቻችን በሙሉ ያጠኑና አቡነ ተክለ ሃይማኖት እኮ እግራቸው የተቆረጠው በጦርነት ነው ይላሉ። እሳቸው ለማን ሲሉ ነው እግራቸው የተቆረጠው? ለኢትዮጵያ ሲሉ ነው አይደል? ይሄንን ታሪክ ግን በማን በኩል ነው መሰረዝ የሚፈልጉት? በሃይማኖት በኩል አርገው በፕሮቴስታንት በኩል እንዴት ነው ለቅዱሳን የሚሰገደው? ይሄ እኮ ግንብ ነው፣ ይሄ ድንጋይ ነው እኮ እንዴት ለቅዱሳን ትሰግዳላችሁ? ለድንግል ይሄ የሚያሳየው ምንድነው? በኢትዮጵያ ውስጥ ያለውን ትክክለኛ የዋህነትንና ቅንነትን በርዞ ንጹህ አድርጎ ማይንድ ኮንትሮል ወይም ደግሞ የአይምሮ እጥበት ብረሽ ማይንድ የሚባለው ይሄ አይምሮን እጥብ አድርጎ በቴክኖሎጂ ወስዶ ጥሎ ሌላ አዲስ ማንነት መተካት፣ ማንነትን ቅይር ማድረግ ማለት ነው። ይሄን ሃይማኖት ማጥፋት የፈለጉት በዚህ ምክንያት ነው ማለት ነው። ኃይለ ሥላሴ ጊዜ የመጣው ጣሊያን ወረደች። በቃ ጣሊያን የምትባል ሀገር አሁን አለች እንዴ? ሀያለች እንዴ? አሁን ጣሊያን የለች? እስቲ በአሁን በዓለም ላይ ማነች ሀያል የምትባል ሀያል የምትባል ሀገር? አሜሪካ ሌላ የምትፈራ ቻይና፣ አዎ እሺ፣ ራሻ ወይም ሩሲያ አይደለ? ሶሪያ አይደለ? ሶሪያ ወረደች እኮ በቃ ድምጥ ማጣው ጠፋች እኮ። ክርስቲያኖቹ ሁሉ መከራ ውስጥ ነው ያሉት አይደል? ሶሪያ። እሺ፣ ከዛ ቀጥሎ ደግሞ ኢራን የምትባል ሀገር አለች አይደል? ኢራንና ኢራቅ ሀያል ነበሩ። ኢራቅን አወደማት፣ ኢራን ትቀራለች። ኢራቅን ያጠፋት ለምንድን ነው? የድሮዋ የጥንቷ ማን ነበረ ስሟ? ባቢሎን። ባቢሎን የምትባለው ሀገር በናቡከደነጦር ዘመን የነበረችው ኢራቅ አሁን ማነች? ኢራቅ ነበረች። ባቢሎኗ ኢራቅ ነበረች። አጠፏት። ታሪክን ማጥፋት ትንቢተ ዳንኤል ምዕራፍ 7 ላይ እቺን ሀያል ሀገር እንደምትጠፋት ተጽፎ ነበረ። ይኸው ጠፋች። የዛሬ 20 ምናምን ዓመት ጠፋች። በቡሽ የአሜሪካዊ ፕሬዚዳንት በቡሽ አማካኝነት ሳዳም በስቅላት ተገሎ ኢራቅ የምትባል ሀገር እንዳትገኝ ተደርጋ አሁን ኢራን ነው የምትቀረው። ፋርስና ሜዶን እንደሚባሉት ማለት ነው። ከባቢሎን ቀጥሎ ፋርስና ሜዶን ነበር የተሾሙት። አሁን ደግሞ ቀጥሎ ደግሞ ማነች ያለችው? ኢራን ትቀራለች። ከኢራን ቀጥላ ደግሞ ሀያል የምትፈራ ሀገር ይሄ ጸጉሩን ፓንክ የተቆረጠው የሚመራት ሀገር ማን ነበር? ሰሜን ኮሪያ። ደቡብ ኮሪያ የምትባል ሰሜን ኮሪያ የምትባል ሀገር አልነበረም። አንድ ነበረች። አፍሪካ ውስጥ ሱዳን የምትባል አንድ ነበረች። ኢትዮጵያ የምትባል አንድ ነበር። ምንድነው አሁን ሀያላን ሀገራት የሚሰሩ ስራ? አንድን ሀገር ምን ማድረግ ነው? መከፋፈል። ኤርትራ ጋር ትሄድና እንዴት ኢትዮጵያዊ መለስ እንደዚህ ያደርግሻል? እንዴት ይሄማ በፍጹም እንኪ እኔ መሳሪያ ሰጥሻለሁ ትልና ለኢሳያስ ተናግረና በሌላ ሰላይ በኩል ደግሞ ኢትዮጵያ ጋር ይመጣና መለስ ጋር ይመጣና እዚህ ትግራይ የሚባል ሀገር አለ፣ እዛ ደግሞ ኤርትራ የሚባል ሀገር አለ። ኤርትራዎቹም ትግራዮቹ የሚናገሩት አንድ አይነት ቋንቋ ነው። ኢሳያስን ፈንግለውና ጠቅልላት ይለውናል። እዚህ ደግሞ መሳሪያ ይሰጣል። ለሁለቱም ግን በድብቅ ነው የሚሰጠው። ከዛ በኋላ መሀል ላይ ምን ያደርጋል? ግጭት ይፈጥራል። እንዳንስማማ ሲኖዶሱ ለሁለት ተከፈለ አልተከፈለም? በቃ አይደለም የኤርትራና ኢትዮጵያ፣ የኢትዮጵያ ሲኖዶስ እንኳ ራሱ የአሜሪካና የኢትዮጵያ ሲኖዶስ ተብሎ ተከፍሎ ነበረ። የአገር ቤትና የውጭ ሀገር ሲኖዶስ ተብሎ የሚፈልጉት እነሱ ይህን ነው። ሃይማኖትን መደበላለቅ ነው የሚፈልጉት። እሺ፣ ይህን ይዛችኋል ባይምሯችሁ። አሁን ኢትዮጵያን የነኩ ሀገራት በሙሉ ምን እየሆኑ ነው? እየወደቁ ነው። ስፔን የምትባል ሀገር ኢትዮጵያ ለመምጣት ሞክራ ነበረ፣ ወደቀች። ፖርቱጋል የምትባል ሀገር ካቶሊክ ሃይማኖትን ለማስፋት መታ ነበረ፣ ወደቀች። ሁሉም ሀያልነታቸው የወደቀው ማንን ሲነኩ ነው? ኢትዮጵያን ሲነኩ ነው። በኢትዮጵያ ውስጥ ማን ስላለች አልኳችሁ? ኦርቶዶክስ ተዋህዶ ቤተክርስቲያን ስላለች ነው። ኦርቶዶክስ ተዋህዶ ቤተ ክርስቲያን አለች። እሺ፣ ኦርቶ ማለት ቀጥተኛ ማለት ነው። ኦርቶ ማለት ምንድን ነው? ቀጥተኛ። ዶክስ ማለት ደግሞ እምነት ወይም ቀጥተኛ አመለካከት ማለት ነው። ቀጥተኛ አመለካከት። ኦርቶዶክስ ማለት ቀጥተኛ እምነት ቀጥተኛ አመለካከት ማለት ነው። በራሳችሁ ትርጉም ጻፉት። ለምሳሌ ኦርቶ ሲደመር ዶክስ ትሉና እኩል ይሆናል ኦርቶዶክስ። ከስር ደግሞ ቀጥተኛ ሲደመር እምነት እኩል ይሆናል ቀጥተኛ አመለካከት ብላችሁ ማለት ትችላላችሁ። እሺ፣ ይሄ በዚህ ይብቃ። ኦርቶዶክስ ቀጥተኛ እምነት፣ ምንም የማያወላውል ፊት ለፊት ቅዱሳኖቻችን ራሳቸው ጽድቃቸውን ብቻ ሳይሆን የሚጽፉት ምናቸውንም ጭምር ነው፣ ድክመታቸውንም ኃጢአትም ከሰሩ ኃጢአታቸውንም ይጽፋሉ። እንዲህ አድርጌ ነበር ወይም እንዲህ አድርጎ ነበር ይሄ ጻድቅ ግን እንዲህ ሆነ
ምንም ይሄ የሽንገላ ደብዳቤ አይደለም ይጽፉት። ህይወታቸውን ቁጭ ነው የሚያደርጉት። ህይወታቸውን አባ አንጦንስ ለምሳሌ ከኔ የሚበልጥ ቅድስና ያለው ሰው ካለ ባክህን አሳየኝና ሄጄ ከሱ በረከት ልቀበል አሉ። እንደ አንድ ጻድቅ ይሄን ጸሎት ሲታዩት ከኔ የሚበልጥ እምነት ያለው ብሎ ሲጸልዩ እኔ ምንድነኝ ይያሉ ነው ማለት ነው። በቅቻለው ጻድቅ ነኝ ብሎ ነው የሚያስቡት አይደል? ግን ይሄ የእምነት ድክመት እንደነበረ ራሳቸውም እሳቸው ውስጥ ያለው መንፈስ ቅዱስ እንዲጻፈቅዷል ማለት ነው። አለ ካንተ የሚበልጥ ቅድስና ያለው አለ ና ወደ ከተማ ሂድ ይያለ እግዚአብሔር በህሊናቸው ላይ ልክ አሁን አዲስ የመጣው መነጽር እዚህ ጋር ካሜራ አለው አይደል? እዚህ ጋር ካሜራ አለው። ስትሄዱ በዚህ በኩል ድምጽ ማዳመጫ አለው። በዚህ ግባ በዚህ ውጣ ወደ ላይ ወደ ደረጃ አራተኛ ፎቅ ላይ ይያለ ወደ ሰው ቤት ይመራል። ከሰው ጋር ከሌላ ሰው ጋር ተነጋገራላችሁ ግን ስልክ ያዛ አይመስልም። በአባ አንጦንስ ዘመን ደግሞ መንፈስ ቅዱስ በውስጣቸው ነው ያለው። በብቃታቸው ደረጃ ደርሰዋል እኮ ግን ውስጣቸው ያለው መንፈስ ቅዱስ እንዳያሳዝኑት እግዚአብሔር ምን አደረጋቸው? አረ የሚበልጥህ አለ በእምነት ብሎ ወደ ከተማ ወሰዳቸውና ሁለት ሴቶች ናቸው። የከተማ ኑሮ ነው የሚኖሩት። ይቺኛዋ ገበያ ስትሄድ የዚችኛዋ ልጅ ጡት ታጠባለች፣ ያቺኛዋ ስትሄድ ደግሞ ስራ ልጇን ታጠባለች። ምግብ ይበላሉ፣ ከተረፋቸው ለውሻ ትንሽ ያቀምሱታል። ከዚ በኋላ ሰላም ያልከን ሰላም አሳድረን ብሎ ጸልየው ይተኛሉ። ሌላ ህይወት የላቸውም። እንዲህ አይነት የከተማ እምነት ጻድቁን የበቃውን አበመነኮሳት የተባለውን አስቡት። የመነኮሳት አባት የተባለውን አባ አንጦንስ በእምነት በለጡት አለ። ግን በልጠውት አይደለም እኮ ካንተ እኩል የሆነ እምነት ያላቸው አሉ ለማለትም አይደለም። በምንኩስና ወይም በገጠር ወይም ደግሞ ወደ በረሃ ሄዶ ብቻ አይደለም ህይወት የሚገኘው። ከተማ ውስጥም ሆነው ዲያብሎስን ተዋግተው የስጋ አምሮታቸውን የስጋ ፍትወታቸውን ተቋቁመው የሚኖሩ ምኖች አሉ? ቅዱሳኖች አሉ ብሎ ሲነግረው ነው። ስለዚህ ሃይማኖት ውስጥ ቀጥተኛ እምነት ነው ሲባል ሃይማኖት ምን ማለት ነው? ዝም ብሎ በቃ እየሰገዱ እየጸለዩ እግዚአብሔርን እንዳመስግነው እንደሞቱ ተደርጎ የሚቆጠርበት እምነት አይደለም። ወድቀውም እንደተነሱ ተነስተውም እንደወደቁ። ጻድቅ ስንት ጊዜ ይወድቃል? ሰባት ጊዜ ወድቆ ሰባት ጊዜ ምን ይላል? ይነሳል። ይሄ ነው እንግዲህ የቀጥተኛ እምነት አመለካከት። የቀጥተኛ እምነት አመለካከት ይሄ ነው። እንደዚህ ሆኖ ነው የሚኖሩት። እሺ፣ ቅዱስ ጳውሎስም ተናግሯል እኮ እኔ ትቢት ሲሰማኝ አለ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ትቢት ሲሰማኝ ሶርያንና አስያን በሙሉ ምሰብከውን ይንኝ እያልኩኝ ስታበይ አለ እግዚአብሔር የሰይጣን መልክተኛ ላከልኝ። ምን ማለት ነው? አይከብድም? ይከብዳል አይደል? ትቢት ሲሰማኝ እግዚአብሔር የሰይጣን መልክተኛ ላከ። ከዛ በግራ ጎኔ በኩል ገባ አለ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ። እባክህን እግዚአብሔር ሆይ ይሄ በግራ ጎኔ በኩል የገባውን ሰይጣን አስወጣልኝ ብዬ ደጋግሜ ሶስት ጊዜ ሶስት ሱባኤ ወሰድኩኝ። አንድ ሱባኤ ስንት ቀን ነው? ሰባት ቀን። ሶስት ሱባኤ ስንት ቀን ነው? 21 ቀን። 21 ቀን ሙሉ ክርስቶስን ለመንኩት። ጌታ ግን ተገልጦ እንዲህ አለኝ ይላል፣ ይቀመጥ፣ ስትሰግድ፣ ስትጾም፣ ስትጸልይ ጸጋዬ በድካም ይፈጸምልሃል፣ ትቢት ሲሰማህ ይወጋሃል፣ ይቀመጣለኝ አለ። ይገርማል። ጸበል ስንሄዳውን ስንጠመቅ ምን ስንል ያስጮኸናል፣ እንጮኋለን፣ ግን አልወጣም ይለናል አይደል? ጸበሉ አይድንም ማለት ነው? እስቲ ደግሞ ተክልዬ ልሞክር፣ ገብረ መንፈስ ቅዱስ ተጣልተውኛል መሰለኝ እንላለን አይደል? እጣ ውጡ ይባላል። ከዛ ደግሞ መጥምቅ ዮሐንስ ጋር ይደርሳል። እዛም ገዳም ሄደን ስድስት ወር ተቀምጠን ምናምን ስንመጣ ድነን አይደል የምንመጣ፣ ወይ ከስተን ወይ የሆነ ነገር፣ ጎረቤትም ራሱ ወይ ሄዳ ደከመች በቃ እንደው እግዚአብሔርም ወይ ትተዋታል ወይ እንደው ምን ግብ ሰርታ ይሆን ይላሉ አይደል? ግን እግዚአብሔር መንፈስ ቅዱስ የመጥምቁ ላይም የተክልዬ ላይም የገብረ መንፈስ ቅዱስ ላይ ውሃው ላይ ያለው የማን መንፈስ ነው? የእግዚአብሔር ነው አይደል? አዎ። ስለዚህ ቅዱስ ጳውሎስ ምን አለ? በዚህ እጁ እኮ እጁን ሲጭንባቸው እኮ በሽተኞች ይፈወሳሉ፣ አጋንንት ያለባቸው ይወጣላቸዋል፣ ተአምር ይሰራል። በጣም ብዙ ተአምር ሰርቷል በእጁ እጁን እየጫነባቸው። በዚህ በኩል ግን ምን ይወጋዋል? ከኔ ጋር ናቸው። ምን ይወጋዋል? በዚህ በኩል ሰይጣን ይወጋዋል። ግን አለ ሰይጣን እሱ ውስጥ በግራ በኩል መቶ የሚወጋውን ሰይጣን እንደ ክፉ ነገር አልቆጠረውም። ይሄም እንዳልታበይ ነው፣ ለጥቅሜ ነው፣ እኔ እንድጠቀም ነው፣ እግዚአብሔር እኔን ለማንቃት ነው ይሄን የላከብኝ ብሎ ወደ መልካም ነገር ተረጎመው። ይሄን ነገር ማን የጻፈው? ራሱ ጳውሎስ። በስም አጠራሩ ምስጋና ይግባው ነው። ራሱ ቅዱስ ጳውሎስ ይህንን ደካማ ጎኑን ጻፈልን። የሚገርም ነው። እኔ ጭንጋፍ ነኝ አለ። ምንድን ነኝ አለ? ጭንጋፍ ምንድን ነው? ያለ ቀኑ ምን ያለ የተወለደ ስድስት ወር አምስት ወር የተወለደ ልጅ ምን ይባላል? ጭንጋፍ ይባላል። እኔ ጭንጋፍ። አብርሃም ጻድቁ አብርሃም ምን አለ? እኔ ምንድን ነኝ አለ? አመድ ነኝ አለ። ምንም አረባም አለ። ንጉሥ ዳዊት ደግሞ እኔ ትል ነኝ አለ። እንዲህ ናቸው ሲጽፉት ቅዱሳኖች። ቀጥተኛ ሃይማኖት ውስጥ ያሉ አባቶች የሚጽፉት ምናቸውን ነው? የወደቁበትንም የተነሱበትንም፣ እግዚአብሔር ያደረገላቸውንም ያደረገባቸውንም ይጽፋሉ።
እሺ ተዋህዶ የምትሏን ደሞ እንይ። ተዋህዶ ተዋህዶ ማለት ስጋና መለኮት የተጋጠሙበት ስም ነው። እሺ ተዋህዶ ማለት አንድ መሆን ማለት ነው። ስጋና መለኮት መጋጠም መዋሃድ። ተጣበቁም አይደለም ተቀላቀሉም አይደለም፣ እኛ በማናቀው ልንመረምረው በማንችል አንድ ሆኑ ማለት ነው። አንድ ሆኑ። እስቲ ባይምሯችሁ እንጨት ሲሰበር እዩ። እስቲ እንጨት ባይምሯችሁ እንጨት ሲሰበር እዩት። ከዛ በኋላ ደግሞ ያንን ባይምሯችሁ የሰበራችሁትን እንጨት ሲጋጠም እዩት። ባይምሯችሁ ውስጥ የተሰበረውን እንጨትና የገጠማችሁትን እንጨት በእውን ታረጉታላችሁ? አናረገውም አይደል? በነፍስ ወይም ባይምሮ የምናስበውና በተግባር የሚታየው ነገር ይለያያል። እግዚአብሔር ተዋህዶን ለኛ ሲሰጠን ያለው ምስጢርና እኛ ተዋህዶን የምናስብበት አስተሳሰብ በጣም ይለያያል። ለምሳሌ ቡና አለ ወተት አለ አይደል? ሁለቱ ይቀላቀላሉ። ይሄኛው ስሙ ምንድነው? ቡና ነው። ይሄ ስሙ ምንድነው? ወተት ነው። ሲቀላቀሉ ስሙ ምን ተባለ? ማኪያቶ። ማኪያቶ ቡና ነው የሚመስለው? ማኪያቶ ወተት ይመስላል? አይመስልም። ማኪያቶ የራሱን ከለር ይዟል አይደል? እሺ ስሙም ምን ሆኗል? ተቀይሯል። የሚገርማችሁ ተዋህዶ የሚለው ከዚህ ምስጢር ይበልጣል። አሁን ቡናና ወተት ተቀላቅሏል አይደል? በሰው ሰውኛ ይሄን መለየት ይቻላል? በሳይንስም አልተቻለም። የተቻለው ጨውንና ውሃ መለየት ብቻ ነው እስካሁን ድረስ። ዘይትንና ውሃን ይለያል። አይቀላቀሉም ማለት ሁለቱ አይቀላቀሉም። ጨውና ውሃ ይለያያል አይደል? ጨውና ውሃ ተቀላቅሎ ምን ላይ ስታረጉት ነው የሚተን ነው? እሳት ላይ ወይ ሙቀት ላይ ስታረጉት ምኑ ይተናል? ውሃው ይተናል። ከዛ ምኑ ይቀራል? ጨው ይቀራል። ይሄ ይለያያል። ልብስና ስጋ ይለያያል፣ እናወልቀዋለን። ተዋህዶ ግን ስጋና መለኮት ተዋህዱ ማለት ግን ላይለያዩ ተጣበቁም የማንለው ከባድ ሚስጥር ነው። የስጋ ባህሪ ምንድን ነው? ስጋ ይሞታል፣ ይታመማል፣ ይተኛል፣ ይርበዋል አይደል? ይደማል። የስጋ ባህሪ ምንድን ነው? ይሞታል፣ ይታመማል፣ ይተኛል፣ ከዛ ቀጥሎ ይደማል። አዎ ማለት በቃ ስጋ ሁልጊዜ ህመም ስሜት ይሰማዋል፣ ይርበዋል፣ ይጠማዋል። ይሄ ስጋ ባህሪ ነው። ይሄ የስጋ ባህሪ እንዳለ ሆኖ መለኮት መጣ። መለኮት ደግሞ ባህሪ ምንድን ነው? የዚህ አሁን ያልኳቸው የስጋ ባህሪ ተቃራኒ ነው። አይሞትም፣ አይታመምም፣ አይተኛም፣ አይደማም። ከዛ በኋላ ደግሞ አይርበውም፣ አይጠማውም። ይሄ ሁለቱን የተቀላቀለው ሲቀላቀል ኢየሱስ ክርስቶስ የሚባለው ስም መጣ ማለት ነው። ቅድም እንዳልኳችሁ ያው እንዲገባችሁ ብዬ ነው እንጂ ማኪያቶ የሚለውን ያመጣሁት ፍጹም ምንድን ነው ይሄ ምሳሌ ዘየሐጽጽ የሚባል ነገር አለ አይመስለውም። ይሄ ምሳሌ ግን እንደው ቀለል ብሎ እንዲገባን ያክል ነው። እሺ ኢየሱስ ክርስቶስ ማለት ምን ማለት ነው? መለኮትና ስጋ አንድ ሆነው የመጣ ሊያድነን የመጣ ልዩ አካል ነው። ወልድ ነው ኢየሱስ ክርስቶስ። የኢየሱስ ክርስቶስ ልቡ ማን ነው? ልቡ ማን ነው? አብ ነው። እሺ የኢየሱስ ክርስቶስ ልቡ ማን ነው? አብ ነው። ህይወቱ ማን ነው? መንፈስ ቅዱስ። አሁን ይሄን በደንብ ያዙ። የኢየሱስ ክርስቶስ ልቡ ማን ነው? አብ ነው። ህይወቱ ማን ነው? መንፈስ ቅዱስ። ኢየሱስ ክርስቶስ ከልቡ ከራሱ አመንጭቶ ተናገረ ሲባል ማን ያናገረው ነው የሚናገረው? አብ ያናገረው ነው። አብ ደግሞ በልብ ውስጥ ነው ያለው። አብ ልብ ነው። አብ መናገር ቢፈልግ አንደበት ሆኖ የሚናገርለት ቃል የሚሆንለት ማን ነው? ኢየሱስ ነው። ኢየሱስ ነው ራሱ። ይሄ ተወልዶ የመጣው ኢየሱስ ክርስቶስ ከመወለዱ በፊት ቃል ነበረ። ስሙ ሲወለድ ማን ተባለ? ወልድ ወይም ኢየሱስ ክርስቶስ። ዳግማዊ ልደት ነው። ሁለት ልደት ነው ያለው። ዓለም ከመፈጠሩ በፊት ስነ ፍጥረት ይሁኑ ሲል ከአብ አንደበት የወጣው ቃል ወልድ ኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ በሚናገርበት ሰዓት ህይወት ስላለው ነው የሚናገረው አይደል? እኔ አሁን ለምሳሌ ህይወት ስላለኝ ነው የምናገረው አይደል? ህይወት ካለኝ እናገራለሁ። ድምፅ የወጣው ደግሞ በትንፋሽ ነው። ትንፋሼ ደግሞ የሚወጣው አይምሮዬ ውስጥ ያለውን ቃላት ለማውጣት ነው። አይምሮ ውስጥ ወይም ልቤ ውስጥ ወይም ህሊኔ ውስጥ ያለው ቃላት ማን ነው? አብ ነው። እሺ አይምሮ ያው ልብ፣ በልብ ውስጥ ያለው የሚወጣው ትንፋሽ፣ ቃሉ ደግሞ የሚወጣው ትንፋሽ ማን ነው? ወልድ። የሚወጣው ቃሉ። ከዛ ቃሉ እንዲወጣ የሚገፋው ኃይል ደግሞ ህይወት ደግሞ ማን ነው? መንፈስ ቅዱስ። ይሄ ነው ተዋህዶ የሚባለው። ያልገባዋል? እሺ ደግሞ አለ። ተዋህዶ የምንለው
መለኮት እና ስጋ ሲዋሃዱ ነው የስጋ ባህሪ እና የመለኮት ባህሪ ገልጬላችኋለሁ ሁለቱ አንድ በሚሆንበት ሰዓት ተዋህዶ እንላለን እንደዚህ ምን ይለው ለዚህ ነው ኢየሱስ ሲሳል አሁን እንዴት የሚሳለው እንደዚህ ነው የሚሳለው አይደል እንደዚህ ተብሎ ይሳላል 30 አመት ጎልማሳ ሆኖ ኢየሱስ ክርስቶስ ከተሳለ እንደዚህ ነው እናቱ ጋር ሆኖ ሁለት ጣት የሚደረገው የድንግል ማርያምን እናትነት ለመግለጽ ነው ይወላችሁ ይሄ አሁን በሰውነት ትልቀት ማን ይበልጣል ከማርያምና ከኢየሱስ ማርያም አይደል ይሄ ስዕል ባለቤትነቱ የማርያም ነው እሺ ኢየሱስ ክርስቶስ ልጅ ሆኖ የሚሳለው ህፃን ሆኖ ቅዱስ ሉቃስ አላየው ቅዱስ ሉቃስ ራሱ ህፃን ነበር በኢየሱስ ክርስቶስ ህፃንነት ዘመን አላየው ይሄንን ስዕል መሳብ ያስፈልገው ቅዱስ ሉቃስ የሳለው ይሄን ስዕል ለምንድነው ኢየሱስ ክርስቶስ ለድንግል ማርያም ቅድስናና ድንግልና እየገለጸ ነው በስጋም በነፍስም ምንድናት ንጽህት ናት ይላል በሁለታቱ እየመሰከረ ነው ይሄ ስዕል የማን ባለቤት ማልኳችሁ የድንግል ማርያም ነው መድኃኔዓለም ከሆነ ግን ትልቆ ነው ይወላችሁ ያዛ አንድ ጣቱን ነው ማውጣት ያለበት ያሚያሳየው የተዋህዶነት ምልክት ነው ካቶሊኮች ስዕል ከሆነ ይሄኛው ምንድነው የሚያርጉት ሁለት ጣት ነው የሚያርጉት ገበያ ላይ ሲገዙ እዚህ ጋር ልብ ቅርጽ ያለበት ስዕል የኛ አይደለም የሰው ልብ ነው ያለው ለማለት ነው ያምላክ ልብ የለውም ለማለት ነው ካቶሊኮች ኢየሱስ ክርስቶስ ምን ይሉታል ፍጡር አንድ ሁለተኛ ነገር ደግሞ ያረገው የአብ ልጅ ነው የተሰቀለውና የሞተው ደግሞ የማርያም ልጅ ነው ብሎ ለሁለት ከፍለውታል ገብታችኋል አይደል እንደገና ደግሞ እግዚአብሔር የድንግል ማርያም ልጅ ስጋ ላይ ኃይል ሰጥቶት አዳነ እንጂ መጥቶ ከመንበሩ ከአብ ከወልድ ከመንፈስ ቅዱስ ወልድ የተባለው መጥቶ አይደለም የተወለደው እግዚአብሔር ኃይል ሰጥቶት የድንግል ማርያም ልጅ ኢየሱስ ክርስቶስ ላይ ኃይል ሰጥቶት ነው እንደዚህ አይነት በአለም ላይ የማዳን ስራ የሰራው እንጂ እሱ ወልድ አይደለም ብለው ነው የሚያስቡት ወደዛ ውስጥ አንገባም እንገባ ገና ምስጢረ ስጋዊ ስንማር እናውቀዋለን ተዋህዶ የሚለውን ቋንቋ ለመግለጽ ግን አብ ልብ ነው እኔ እምናገረው እያሰብኩ ነው የማስበው ሐሳብ በልቤ ውስጥ ያለው ሐሳብ በአፌ በኩል ካልወጣ አሁን ለምሳሌ ዝም ብያለሁ ምን እንዳሰብኩ ታውቃላችሁ ምን ስል ነው የምታውቁት ያ የምትሰሙት ድምጽ ወልድ ነው እሺ ወልድ የአብም የመንፈስ ቅዱስ ምናቸው ነው ቃላቸው ነው እሱ ካልተናገረ ወልድ ካልተናገረ አብም መንፈስ ቅዱስ ምንም አይሉ መንፈስ ቅዱስ ደግሞ የአብም የወልድም ምናቸው ነው ህይወታቸው ነው ግን ስንት እግዚአብሔር አንድ እግዚአብሔር እሺ አንድ እግዚአብሔር በስንት አካል ተገለጸ በሶስት አካል ተገለጸ እንደዛ ባይሆን ኖሮ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ኢየሱስ ክርስቶስ መጨረሻ ላይ ለሐዋርያት ምን አላቸው ሲያርግ ቀስ ይያለው ወደ ሰማይ ያረገ አየር ላይ ተንሳፎ እንዲህ አላቸው ሂዱና ህዝቡንና አህዛብን በሙሉ በአብ በወልድ በመንፈስ ቅዱስም ያጠመቃቸው ምን በሉ ደቀ መዛሙርቴ አርጓቸው ማቴዎስ 28:19 ማቴዎስ 18:29 ማነው 28:19 በማን ስም አጥምቆ አለ በአብ በወልድ በመንፈስ ቅዱስም በኔ ስም አጥምቆ አለ አይደል ግን የሚገርማችሁ የሐዋርያት ሥራ ላይ ስትገቡ የሐዋርያት ሥራ ምዕራፍ 8 ምዕራፍ 13 እንደዚህ ምዕራፍ 10 ላይ እነዚህ ሐዋርያቶች ሲያጠምቁ በአቦል በመንፈስ ቅዱስ ማለት አጠመቁም ይገርማችሁ በኢየሱስ ስም ክርስቶስ ያጠመቁት በኢየሱስ ክርስቶስም ተሳስተዋል ማለት ነው ለምንድን ነው ግን የታዘዙትን ያላደረጉት መንፈስ ቅዱስ እነሱ ውስጥ የለ የታዘዙትን ለምን አላደረጉም ሲባል ምን ማለት ነው እስቲ የሚነግረኛል አብ ወልድ መንፈስ ቅዱስ ስንት አካል ናቸው አካል ሶስት አካል ስንት እግዚአብሔር ስንት መለኮት አንድ መለኮት በኢየሱስ ክርስቶስ ማጥመቅ ማለት በማን ስም ማጥመቅ ማለት ነው በስላሴ ስም ማጥመቅ ማለት ነው ተዋህዶ ማለት ይሄ ነው በቃ በስላሴነታቸው በኢየሱስ ክርስቶስ አሁን ለምሳሌ ኢየሱስ ክርስቶስ ምን አለ መሰላችሁ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ ምንድነን አለ አንድ ነን እኔን ያየ አብን አይቷል አለ እኔን ያየ ማንን አይቷል ፊሊጶስ ምን አለ መሰላችሁ ጌታ ሆይ በቃ ብዙ ትምህርት አስተምረህናል አሁን አብ የሚባለውን አባታችን የሚባለውን እግዚአብሔርን አሳየንና ይበቃናል አለ ኢየሱስ ሌላ አብ ሌላ መስሎታል ማለት ያ ማለት ነው አብ ሌላ አካል ሆኖ ሌላ አምላክ ኢየሱስ ደግሞ ከሱ ስር ሆኖ አባት ሆይ እባክህን አሳየን ይያሉ ተገለጠና እባክህን ታያቸው ብሎ የሚያሳይ መስሎታል ፊሊጶስ አለው ፊሊጶስ እስከዛሬ ካንተ ጋር ሆኜ እንዴት አታውቀኝም አለው እንዴ ማን ነው ግን አሳየኝ አለው ኢየሱስ ክርስቶስን ሲጠይቀው አብን አሳየኝ ያለው ኢየሱስ ማን ነው ወልድ ነው አይደል ታዲያ
እስከ ዛሬ ካንተ ጋር ሆኖ እንዴት አታውቀውም አይደለም ያለው? እንዴት አታውቀኝም ያለው? ኢየሱስ ወልድ ሆኖ ይያለ ለምንድን ነው እንዴት አላወቀኝም የሚለው? አሳየኛለው ማን ነው? አብን ነው። ኢየሱስ ግን ሲመልስለት እንዴት አላወቀኝም ያለው? ተናጋሪው ማን ነው? ወልድ ነው አይደል? ግን በተናጋሪው ውስጥ ደግሞ ቃላቱን የሚሰጥ ማን ነው? በልብ ውስጥ ሆኖ አብ ነው። ስለዚህ ያው ተናጋሪውም እስትንፋሱም ልብም ማን ነው? ስላሴ እዛው ኢየሱስ ክርስቶስ ማን አለ ማለት ነው? ሶስትነት አለ። ግልጽ ነው አይደል? ተዋህዶ አሁን ገባችሁ? እሺ ገላገላችሁ። እሺ ተዋህዶ ማለት በሉ ከስር ተዋህዶ ማለት የማይስማማ ተስማማ፣ የማይስማማ ተስማማ፣ የማይታየው ተገለጠ፣ የማይዳሰሰው ተዳሰሰ። እሺ እንደዚህ ያላችሁ እናንተ ሁለት ተቃራኒ ነገሮችን ማዋሃድ ትችላላችሁ። ለምሳሌ የጥል መጋረጃ ተገለጠ፣ እንደዚህ ነው። የጥል መጋረጃ ማለት ስጋ ነው፣ እግዚአብሔር እንዳናየው ከልሎናል። መጋረጃው ተገለጠ ሲባል በስጋ በኩል ተጋርዶብን የነበረው የመንፈስ ቅዱስ ወይም የነፍስ አሰራር ምን ሆነ ማለት ነው? ተከፈተ፣ ተገለጠ ማለት ነው። ተዋህዶ ማለት ይሄ ነው። እሺ ኦርቶዶክስ የሚለውን ስም መቼ እንዳገኘ ነው? ከስር ኦርቶዶክስ በሉና ጻፉ። ኦርቶዶክስ በሉና ጻፉና ከስር ሰረዝ አድርጉ። ኦርቶዶክስ ሰረዝ አድርጉና በ325 ዓ.ም ተሰጠን። በ325 ዓመተ ምህረት ተሰጠን። ይህን ስም የሰጡን 318 ሊቃውንት ናቸው። ይህን ስም የሰጡን 318 ሊቃውንት ናቸው። የሊቃውንቱ ጉባኤ እሺ፣ ቸኮልኩኝ። የሊቃውንቱ ጉባኤ ኒቂያ ይባላል። ኒቂያ የኒቂያ ጉባኤ ማለት ነው። የኒቂያ ጉባኤ ዘመኑ የአርዮስ የክህደት ዘመን ይባላል። ዘመኑ የአርዮስ የክህደት ዘመን ይባላል። የኒቂያ ጉባኤ መሪ ቅዱስ አትናቴዎስ። የኒቂያ ጉባኤ መሪ ቅዱስ አትናቴዎስ ነው። ያው ተማሪዎች ስለሆናችሁ ጎበዞች ናችሁ። ስጽፉ ብዬ ነው የፈጠንኩት። የጉባኤው መሪ ቅዱስ አትናቴዎስ። እሺ ተዋህዶ በሉ ከስር። ተዋህዶ የሚለው ስም ደግሞ የተሰጠን ተዋህዶ አላችሁ? ተዋህዶ የሚለው ስም የተሰጠን በ431 ዓመተ ምህረት ነው። በ431 ዓመተ ምህረት አጀንዳ ብትገዙ እንዴት ጥሩ መሰላችሁ። እኔ አሁን የድሮ አጀንዳዬን ሳየው ሳገላብጠው ደስ ይለኛል። አጀንዳ ግዙ እሺ። አጀንዳ በጣም ርካሽ ነው። ሾላ ምናምን 40 30 ለተማሪ ለነገሩ 40 ብር ትልቅ ብር ነው። እሺ እሺ። በ431 ዓመተ ምህረት ዘመኑ የንስጥሮስ የክህደት ዘመን ዘመኑ የንስጥሮስ የክህደት ዘመን። ንስጥሮስ የጉባኤው ስም ኤፌሶን። ኤፌሶን ቃና ፊልም ታያላችኋል። ኤፌሶን ኤፍሱንና ባህርን ታውቋችኋላችኋል። ስማቸውን አውቀው እኮ ነው። እንደዚያ ሁለቱም የባህር ስም ነው። ኤፌሶንም ኤፍሱንም ሁለቱም የባህር ስም ነው። ባህርም ያው ባህር ነው። በአማርኛም በአረብኛም በዕብራይስጥም ባህር ባህር ነው አይደል? እሺ ይህንን ስም የሰጠን ቅዱስ ቄርሎስ ነው።
ይሄንን ስም ያሰጠን ብሉት። የሰጠን ሲሆን ያሰጠን ይሄንን ስም ያሰጠን ቅዱስ ቄርሎስ ነው። እሺ ይበቃል። ይሄንን ያዙና አሁን ጥቅሶችን እንመለከታለን። አሁን ምነግራችሁን ጥቅስ ብቻ ነው። እሺ ምጽፉት በቤት ገብታችሁ ቃሉን ታነቡታላችሁ። ምነግራችሁን ጥቅስ ብቻ ጻፉ። አንደኛ ቆይ አንደኛ ያላችሁት ላይ ሃይማኖትን በተመለከተ የተነገሩ ጥቅሶች በሉ። ሃይማኖትን በተመለከተ የተነገሩ ጥቅሶች ምሽ ሉቃስ 1:39 ሉቃስ 1:39 ትውልድ ሁሉ ብጽዕት ይሉኛል የሚለውን ትውልድ የሚለው ሃይማኖተኛ ማለት ነው። እሺ እንዴት ይገናኛልላት? ትውልድ የሚለው ሃይማኖተኛ ማለት ትውልድ ሁሉ ብጽዕት ይሉኛል አለቻል ድንግል ማርያም። ትውልድ ማለት ነው ሃይማኖተኛ። ዝም ብሎ የአዳም ዘር ብቻ ከሆነማ ፕሮቴስታንቶችም የማን ዘሮች ናቸው? ያው የአዳም ዘሮች ናቸው። ግን ማርያምን ብጽዕት ይሏታል? የበቃሽ ነሽ በቅተሻል ነው የሚሏት ወይስ እሷም እንደኛ ሰው ነች? ምንም እኔ በዛ ዘመን ብኖርም ወልደው ነበረ ኢየሱስን ይላሉ አይደል? እንደዛ ነው የሚሉት እኮ። በጣም የሚያሳፍር ነው። ምንድን ነው የምታካብዱት? ማርያም እኮ ከሴቶች መካከል በቃ አንድ በዘመኑ የነበረች በቃ ተመረጠች። ከዛ በኋላ የሽቶ እቃ ሽቶ ካለቀ በኋላ ጠርሙሱ ምን ያደርጋል ይላሉ። ድንግል ማርያምን የዚህን ያክል ነው የሚያወርዷት? እንደዚህ ነው የሚያዋርዱት? አሁን ይሄ ራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ ያለውን ቃል ነው የሚያሳየው። ቆይ አጻፉት አጻፉት ልዘረዝርላችሁ ነው። ራእይ 13 6 ላይ ምን ይላል መሰላችሁ? አውሬው የስድብ አፍ ተሰጠው ይልና ስንት ነገር ነው የሚሳደበው? አምስት ነገር ነው የሚሳደበው። አንደኛ እግዚአብሔርን ራሱን እግዚአብሔር ፈጣሪ የሚለውን ይሳደባል ይላል። በብዙ አይነት መንገድ ይሳደባል። ማተር ኢዝ ናይዘር ክሪኤትድ ኖር ዲስትሮይድ። ነገሮች አልተፈጠሩም አይጠፉም። ምን ማለት ነው? እግዚአብሔር መሳደብ ነው አይደል? በቃ ፈጣሪም የለም ምጽአትም ወይም የዓለም ፍጻሜም የለም ማለት ነው። ኬሚስትሪ ላይ ፎልስ ብትል ኤክስ ነው የሚያደርግ። ከዛ ቀጥሎ ደግሞ እንደገና ወደ እንትን ስትመጡ ቤተ ክርስቲያን የሚፈታተኑበት መንገድ አለ። አሁን በሃይማኖት ውስጥ ሆነን የምናገኛቸው ማንኛውም ነገሮች ዋጋ ያሰጣሉ። በእርግጥ ልክ ነው። ግን እግዚአብሔርን መሳደብ ግን መንፈስ ቅዱስን መሳደብ ነው። ምናለ ክርስቶስ ሰውን የሚሳደብ ምሕረት አለው ችግር የለውም፣ መንፈስ ቅዱስን የተሳደበ ግን ምሕረት የለውም አለ። ሰውን ያለው ማን ነው? እኛንና ራሱ ክርስቶስ በሰው መልክ ስለመጣ ነው። እኔን ብትሰድቡኝ አምላክ አይደለህም ብትሉኝ እውነት ነው፣ ልክ ናችሁ። ሰው ሆኜ ተወልጄ ስለመጣሁኝ ግራ ሊያጋባችሁ ይችላል። ግን ይቅር በለን ብላችሁ ተመልሳችሁ በንስሐ ከመጣችሁ ይቅር እላችኋለሁ። መንፈስ ቅዱስን ከተሳደባችሁ ግን ምሕረት የላችሁም። ምክንያቱም መንፈስ ቅዱስ በአይን ይታያል? አይታይም። አልተወለደ፣ በአይን አልታየ፣ ምኑን አውቃችሁት ነው የምትሰድቡት? ስለዚህ ምሕረት የላችሁም ማለት ነው። እግዚአብሔር ይሰደባል? እንዴት አይተ የት አይተ ነው? በስጋ በዚህ በሁለቱ አይን እና ሊሆን አይችልም። ከዛ እግዚአብሔርን ይሳደባል፣ ስሙን ይሳደባል አለ። እግዚአብሔርን ይሳደባል ማለት አምላክነቱን ነው። ስሙን ደግሞ ሲባል ደግሞ በእግዚአብሔር ስም ውስጥ እግዚአብሔር ሰባት ፊደል ነው ያለው። አንድ ሰባት ፍጹም ቁጥርን የእግዚአብሔርን ፍጹምነት እግዚአብሔርን ስሙን ይሳደባል ሲል ኢየሱስ የሚለውን ስም ክርስቶስ የሚለውን ስም ኢየሱስ ማለት መድኃኒት ማለት ነው፣ መድኃኒት አይደለም አሉ። ክርስቶስ ማለት ንጉስ ማለት ነው፣ ንጉስ አይደለም አሉ። መስቀሉ ላይ ምን ተብሎ ሊተጻፈው እዚህ ላይ ኢየሱስ ናዝራዊ ንጉሰ አይሁድ ኢናን አ አይደለም የሚጻፈው? መስቀል አናት ላይ ኢናን አ ተብሎ ነው የሚጻፈው። ኢ ነጥብ ና ነጥብ ን ነጥብ አ ኢየሱስ ናዝራዊ ንጉሰ አይሁድ። እንደዚህ ብሎ ሲጽፍ ጲላጦስ አይሁዲዎች ምን አሉ? እንዴ እንደዚህ ብለህማ ትጻፍ እንዴ? ለምን እሱ ንጉስ አይደለም እኮ እንዴት ትጽፋለህ? ሲሉ ጊዜ እንግዲህ እኔ የጻፍኩትን ጽፌአለሁ፣ ምን አገባችሁ፣ ዞር በሉ ከዚህ ብሎ አይሁዲዎችን አባረራቸው ጲላጦስ። በውስጡ አንድ የሆነ የእምነት ኃይል ስላለ ነው። ጲላጦስ እኮ መጨረሻ ላይ እኮ ጸድቆ ነው የሞተው ታውቃላችሁ። ስለ ኢየሱስ ክርስቶስ አስተምሮ ጌታን ያስገረፈውም እኮ እንዲገረፍ ፈልጎ አይደለም። ከገረፉት አይገሉትም። የአይሁዶች ባህል አለ፣ የሆነ ባህል አላቸው። አንድ ሰው 40 ከተገረፈ አይሰቀልም፣ በቃ ወደ ቤት ይሸኛል። የሚሰቀል ከሆነ ደግሞ አይገረፍም። እነሱ ግን ያደረጉት ገረፉት፣ ሰቀሉት፣ ግፋቸው። ስለዚህ ጲላጦስ በህጋቸው መሰረት ከገረፉት አይገሉትም። ስለዚህ ሲለቁት ይሄዳል። ግን በቃ የሚናገረው ነገር የለውም፣ ዝም ነው የሚለው። ምን አይነት የሚከብድ ሰው ነው ብሎ ጲላጦስ ውስጡ ተነክቷል።
በተቀመጠበት ወንበር ላይ ደግሞ ሚስቱ ከኋላ መታ በጆሮ በኩል ሹክ ብለዋለች። ይሄንን ሰው እንዳታስገድለው፣ ምንም ነገር እንዳታረግበት፣ በህልሜ ሲጨነቅ ያደርኩት እጅግ ንጹህ ሰው ነው ብላ ሚስቱ ነግረዋለች ይላል። እዛው መጽሐፍ ቅዱስ ላይ አለ፣ ማቴዎስ 26 ላይ። አሁን ሚስቱ መታ የነገረችው ኢየሱስ ክርስቶስ ዝምታው፣ አንተ ሰው አትናገርም? እነሱ እኮ ይሰቀል ይሙት እያሉ እየከሰሱ ነው፣ ስለምንድን ነው የማትናገረው? ምንድነው እውነቱ ሲለው ኢየሱስ ክርስቶስ ምንም ነገር አልመለሰለትም። ጥቂት ነገር ነው ያለው፣ እውነት ብለሃል ነው ያለው። ከዛ በኋላ ጲላጦስ ምን አለ? እውነት ምንድን ነው? እውነት አንተ ዝም ካልክ፣ እውነት ካልተናገርካት፣ እውነት ምንድን ነች ማለት ነው። በጣም የሚገርም ነው። ስለዚህ ኢየሱስ የሚለውን ስም ያኔ ብቻ አለም። ክርስቶስም ማቴዎስ 24 ላይ ሲናገር ምን አለ? በስሜ ምን ይላሉ? ይመጣሉ። እኔ ኢየሱስ ነኝ፣ እኔ ክርስቶስ ነኝ ብለው ምን ይላሉ? ይመጣሉ፣ ግን አትስሟቸው። በእልፍኝ ነው፣ በጓዳ ነው፣ በበረሃ ነው፣ በጫካ ነው ቢሏችሁ ምን አትበሉ፣ አትስሟቸው። በስሜ ይመጣሉ አለ፣ ስሙን ይንቃሉ። አሁን ይኸው ተመልከቱ፣ በየአዳራሹ በዓለማት ላይ በቃ በኢትዮጵያ ውስጥ በብቻ አለም፣ በዓለማት ላይ በኢየሱስ ክርስቶስ የማይሰራ ግፍ አለ? የለም። በስሙ የማይደረግ የለም። ህዝብ ፊት ወሲብ እስከ መፈጸም ደርሰዋል። የማይታይ ጉዳይ የለም። ይህ ሁሉ ግን በስሙ ነው፣ ስድብ ነው፣ እየተሳደቡ ነው ያሉት። ኢየሱስዬ ዘፈን አይጠላም አለች። ማን ነበረች? ዘፈን ይወዳል ማለቷ ነው በተዘዋሪ አይደለ? አሁን ማዘልና ማቀፍ እንደው ስሙ ተቀያየረ እንጂ ሁለቱም መሸከም ነው አይደል? አዘል ነው አቀፍ ነው፣ ሁለቱም ምንድን ነው? መሸከም ነው። አይ ኢየሱስ እኮ ዘፈን አይጠላም ማለት ምን ይላል ማለት ነው? ይወዳል ማለት ነው። ማነች ስማ? ዘሪቱን ይቻል። ይገርማል። መዝፈንም መዘመርም ስለፈለገች አይደለም እኮ ይሄን ያለችው። አካውንቷ ላይ የገባ ነገር አለ። ይሄ የሰይጣን ማህበርተኞች አባልነት ሲሰጥ በአካውንታቸው ላይ ረብጣ ገንዘብ ሲገባ የሚተነፍሷት ቃል ነች። እያንዳንዳቸውን አርቲስቶች ተመልከቱ፣ ለብሰውት የሚሰሩት ፊልም፣ የሚዘፍኑት ዘፈን፣ የሚይዙት ማይክ፣ የሚያደርጉት እያንዳንዷ ነገር በሙሉ ምንድን ናት? ዋጋ አላት ማለት ነው የሚሰሩት ስራ። እሺ ሰዓት እያለቀ ነው እየተባልኩኝ ነው። ወደ እንትናችን ስትመጣ አውሬው ማንን ይሳደባል? ስሙን ይሳደባል። ቀጥሎ ደግሞ ማንን ይሳደባል? ማደሪያውን ይሳደባል። ማደሪያው ምንድን ናት? ቤተ ክርስቲያን። ማደሪያው ማን ናት? ድንግል ማርያም። እንደገና ደግሞ በሰማይ የሚያድሩትን ይሳደባል ይላል። ይሄ ሁሉ የሚናገሩ ቁጥር 6 ላይ ነው። የአውሬው ምልክት ስሙ ምንድን ነው? 6 ምን 66 አይደለ? ይሄም የስድብ ስም ያለው ስንት ቁጥር ላይ ነው? 6 ቁጥር ላይ ነው። ወርዳችሁ 16 ላይ ብታዩት ደግሞ ምን ይላል? እዛው ራዕይ ዮሐንስ 13 16 ላይ ምን ይላል? ነገስታቶችን፣ ነጋዴዎችን፣ ባለአባቶችን፣ ድሃዎችን፣ ሊቃውንት የተባሉትን በሙሉ በዓለም ላይ ያሉትን በሙሉ ምን ይላል? ያስክዳል። በእጃቸው ላይ ወይም በግንባራቸው ላይ ምልክቱን ያላደረገው ሁሉ ገበያ ወጥተው እንዳይገበያዩ፣ ምልክትን ያደረጉ ደግሞ እንዲገበያዩ ይፈቅድላቸዋል አውሬው ይላል። ግልጽ ነው አይደል? ስለዚህ በኢየሱስ ክርስቶስ መጥተዋል ማለት ትውልድ የተባሉት ከነዚህ ውጭ ያሉት ናቸው። ትውልድ የተባሉት በሰማይ የሚያድሩ የተባሉት መላእክት ናቸው። በሰማይ የሚያድሩ የተባሉት ቅዱሳን አባቶቻችንና እናቶቻችን ናቸው። አምስት ነገር ስሙ እግዚአብሔር፣ ስሙ ማደሪያው ሁለት ማደሪያው እንዲያውም ስድስት ነው። ማደሪያው ሁለት ካረጋችሁት ከዛ ደግሞ መላእክትንና ቅዱሳን አምስት፣ ማደሪያው ሁለት ከሆነ ደግሞ ስድስት ማለት ነው። የሚሳደበውም ስድስት ነው። ቁጥሩም ስንት ላይ ነው? ስድስት ላይ ነው። በዓለም ላይ ያሉት የሰው አይነቶች የተጠቀሱት ቁጥር ስንት ላይ ነው? 16 ላይ። እያንዳንዷ ነገር እነሱም እምቢ አሉ ይላል። ደግሞ አሁን ለምሳሌ ትንቢተ ኤርሚያስ ቁጥር 6 ማነው ምዕራፍ 6 ቁጥር 16 ላይ ምን ያል መሰላችሁ? ቁጥር 6 ምዕራፍ 16 ጻፉት። ኤርሚያስ 6 16 ላይ ሃይማኖትን እንዴት እንደሚያስክድ አውሬው ሲናገር ኤርሚያስ 6 16 ላይ ቃሉን አትጻፉት፣ ዝም ብላችሁ አዳምጡኝ እሺ። በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱን መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ። እኔም የመልእክቱን ድምፅ አደምጥ ዘንድ አማን አድምጡ ብዬ ጠባቂዎቹን ሾምኩባችሁ፣ እነርሱ ግን አናደምጥም አሉ። ግልጽ ነው አይደለ? ይናገራል አይደል? ኤርሚያስ ስንት አልኳችሁ? ስድስት ስንት ላይ? እያንዳንዱ ምዕራፍ ላይ አብዛኛውን አይደለም አብዛኛውን ማለት ይቻላል የሆነ ሁሉንም ስድስት ያለበትን አገኙት ማለት አይደለም። ግን ስለ አውሬው የተጠቀሰው አውሬውን በሙሉ የሚገልጽ አብዛኛውን ቁጥር ስንት ላይ ነው የምታገኙት? መጽሐፍ ቅዱስ ታዲያ በመንፈስ ቅዱስ ነው ወይስ በተረት ነው የተጻፈው? ማለት በመንፈስ ቅዱስ ነው፣ ዝም ብሎ በአጋጣሚ አልተጻፈም። ራእይ ዮሐንስ የመጨረሻዋ ቁጥር ላይ ማራናታ ብለው አባቶቻችን የገለጹት አለ። ማራናታ ማለት ጌታ ሆይ ና ማለት ነው። እንወድሃለን ቶሎ መጥተህ ፍረድልን ማለት ነው። ማራናታ ማራናታ፣ ጌታ ሆይ ና ግፍ በዝቷልና የምትለዋም ቃል የተጻፈችበት የመጽሐፍ ቅዱስ የመጨረሻዋ
ገጽ ላይ ምዕራፍ 22 ቁጥር 12 ላይ ቁጥር 12 ላይ የተጠቀሰችው እቺ ቃል አሁን አባቶቻችን በመጽሐፍ ቅዱስ የመጨረሻው ገጽ ላይ ያለውን ቃል በሙሉ ከመጽሐፍ ቅዱሱ ከመጨረሻው ገጽ ወደዚህ ያሉትን ቃላቶች በሙሉ በዛሽ ይጠቀልሏታል። እግዚአብሔር ሲመጣ ምን ሊያርግ ነው የሚመጣው? ሊፈርድ ነው አይደል? ሊሰቀል ነው ድጋሚ? አይደለም። ስለዚህ የሚፈርደው ደግሞ በምን ውስጥ ሆኖ ነው? በሃይማኖት ውስጥ ሆኖ ነው የሚፈርደው። በጎቼ ብሎ በቀኝ፣ ፍየሎች ደግሞ ብሎ በምን በግራ። ቀኝ ማለት ሃይማኖት ነው። በጎቼ ብሎ ደግሞ ይሄ በግ ማለትና በጎቼ ይለያያል አይደል? በጎች ማለትና በጎቼ ይለያያል። ማቅረብ ነው አይደል? በጎቼ ማለት ሃይማኖት ነው። እግዚአብሔር ሲመጣ በሃይማኖት ውስጥ ነው። በደመና ይመጣል፣ ከመላእክት ጋር በዝማሬ ይመጣል። ደመና የተባለች ማናት? ድንግል ማርያም። በደመና ውስጥ ምን አለ? ዝናብ አለ አይደል? ውሃ አለ። ውሃ የተባለው የህይወት ውሃ የተባለው ማን ነው? ክርስቶስ ነው። ደመናዋ ማናት? እነሆ ከደመና ጋር ይመጣል ሲባል ከማን ጋር ይመጣል ማለት ነው? ከእናቱ ጋር ይመጣል ማለት ነው። የወጉት ሁሉ ያዩታል ይላል። ኢየሱስ ክርስቶስን የወጉት ያኔ ሌንጊኖስ መስቀል ላይ ሆኖ ምን ብሎታል? ወግቶታል። ግን ሲወጋው ምን ሆነ? አይኑ ምን ሆነ? ተፈወሰ። ሌንጊኖስ የሚባለው ልክ ሲወጋው፣ ለተንኮል ሲወጋው፣ ክርስቶስ ግን ምን አሳየው? ፍቅርን አሳየው። እንደዚህ እኮ ነው ክርስቶስ አምላክ እኮ። በዓለም ላይ ምንም አይነት ፍልስፍና ቢነሳ ከክርስቶስ ፍቅር አይበልጥ ይበልጣል አይበልጥ። ስለዚህ ሌንጊኖስ አይኑ የበራው ለተንኮል በሰደደው እጁ ነው። ዛሬም ድረስ ኢየሱስ ክርስቶስን የሚሰድቡ ሁሉ ከነ ቆጵሪያኖስ እኩል በፍቅር እንዲሳቢ ነው። ቆጵሪያኖስ የሚባል ጠንቋይ ሀያል ጠንቋይ ነበር። ይሄ ጠንቋይ የሚገርማችሁ መስተፋቅር በመስራት የታወቀ ጠንቋይ ነው። መስተፋቅር ማለት ሴቶችን ወደ ወንዶች፣ ወንዶችን ወደ ሴቶች በሰይጣናዊ አሰራር፣ በአጋንንታዊ አሰራር ምን ማድረግ ነው? መሳብ ማለት ነው። ሌላም ደግሞ ብዙ የገበያ የቢዝነስ የምናምን የምናምን የሚሰራ ሰው ነበረ፣ መናፍስትን በመጥራት እግዚአብሔርን ግን አያውቀው። ይህንን የመናፍስት አሰራር የሚሰራው እግዚአብሔርን ስለማያውቀው እንደነበረ በምን ታወቀ? እንደናንተ ምስኪን የሆነች አንዲት የምትጸልይ ውዳሴ ማርያም የምትጸልይ ኪዳን የምታደርስ ሃይማኖቷን የምትወድ ምስኪን አንድ ተራ ሴት ነች። ምንም እኮ መነኩሴም አይደለች፣ ሰንበት ተማሪም አይደለች፣ ምስኪን ሴት ነች። ይህንን ጠንቋይ ያዋረደችው ቤተ ክርስቲያን መታ ትጸልያለች። ከአህዛብነት የመጣች ናት። ወደ ቤቷ መታ ትጸልያለች። አንድ የሰፈር ጎረምሳ ይችን ሴት ወደዳት። እባክህን ይችን ሴት የኔ አድርግልኝ መስተፋቅር ስላለኝ አለው። መንፈስ ቢልክ አማልክቶቹን ቢልክ አጋንንት ቢልክ ምንም ይች ልጅ ልትመጣ አልቻለችም። ጭራሽ መናፍስቶቹ መጥተው ለቆጵሪያኖስ ምን አሉት? አረ እኛ አልቻልንም፣ ቤቷ መግባት አልቻልንም፣ ተንቀጠቀጥን አሉት። እኛ አልቻልንም፣ ተንቀጠቀጥን፣ ይቺ ሴት ምን አይነት በቃ ታቃጥላለች ብለው መጡና ነገሩት። እንዴ ከእናንተ የሚበልጥ ኃይል ያለው ሌላ አለ ሲባል ጊዜ የእሷ አምላክ እኮ ድሮ የእኛም አምላክ ነበር። አሁንም በእርግጥ ፈጣሪያችን ነው፣ ግን አምላካችን አይደለም። ፈጣሪያችን ግን ነው። ስለዚህ የእሷ አምላክ የተለየ አምላክ ነው። እንዴ እናንተን የሚበልጥ አምላክ አለ አላቸው። ከእናንተ የሚበልጥ ኃይል አለ አላቸው። እኛ አልቻልንም አሉት። አሁንም ሲልክ አልቻሉ፣ ክጃቸዋለሁ አላቸው አጋንንቶች። ማንን ስለማያውቅ ነበር የሚያመልካቸው የነበረው? እግዚአብሔርን ስለማያውቅ ነበረ። ልክ እግዚአብሔርን ሲያውቀው ግን ቁርጥ ውሳኔ ወሰነና ጥንቆላውን ትቶ ወደ እግዚአብሔር ተመለሰና ዮስቲና አምላክሽን አስተዋውቅኝ አላት። ቅድስት ዮስቲናም አምላኳን አስተዋወቀችው። ይሄ በዓለም ላይ እንደ እኔ አይነት ጥበበኛ የለም ብሎ የሚሰወር የነበረ ሰው መነኩስ የሆነ ቁጭ ብሎ ቤተክርስቲያን 10 ዓመት 15 ዓመት ኖሮ ከዛ በኋላ ጳጳስ እስከ መሆን የበቃ ሰው ነው። ግልጽ ነው አይደል የምነግራቸው? ሃይማኖት ማለት እንደዚህ ነው። ማንም ሰው ያላሰበውን እምነት ያሰበች አንዲት ሴት አለች። ማንም ሰው ያላሰበውን ማናት? ክርስቶስ ሰምራ። ማን ነው? የትኛው ቅዱስ ነው በዓለም ላይ ሰይጣንና እግዚአብሔር ላስታረቅ ብሎ የተነሳ አለ? የለም። ቅድስት ክርስቶስ ሰምራ ምንድን ነው ያደረገችው? ጌታ ሆይ ሰው እንዲሰቃይ ሲኦል እንዲገባ እርስ በርስ እንዲጨራረስ የሚያደርገው ማን ነው? አጋንንት ነው። እባክህን አንተ ፍቅር ነህ አይደል? አዎ። አስታርቅል፣ በቃ ታረቁ፣ ላስታርቃችሁ፣ እባክህን ታረቁ። እግዚአብሔር ሆይ አይ እናቴ አይዞሽ፣ ቃልሽ እጅግ ውስጤን ነክቶታል አላት። እግዚአብሔር እጅግ ልዩ ሴት ነሽ፣ እንዳንቺ በዓለም ላይ ያሰበ የለም። ሰይጣን ግን እሺ ካለሽ አምጪውና ልታረቀው አላት። የእግዚአብሔር ልዩ ፍቅሩ ይሄ ነው። በምን ውስጥ ስንሆን? በሃይማኖት ስንሆን። አምጪው እሺ ካለሽ አላት። ምድር ላይ ነች ያለችው ግን ብቃት ደረጃ ላይ ደርሳለች። እዚህ ናት ስትባል እዛ ልትሰውር ትችላለች። ክንፏ ሲዘረጋ ምድርን ይሞላ ነበር። ይህችን ምድር ነው፣ የኢትዮጵያን ምድር ነው። ያ ማለት ክብሯ ማለት ነው፣ ክንፏ ሲባል። እሺ፣ እንደ ፕሮቴስታንቶች ደግሞ እንዳትፈላሰፉ። ክብሯ ክንፏ ሲባል ምኗ ነው? ክብሯ ማለት ነው። እሺ፣ ክንፏ ሲዘረጋ ወይም ክብሯ ሲዘረጋ ያችን ያለችባትን ቡልጋ የምትባሏ ነገር ይሞላት ነበረ። ከዛ በኋላ ይቺ ሴት ወደ ሲኦል ገብታ ዲያብሎስ
ዲያብሎስ አለችው እግዚአብሔር ሊታረቅ ይፈልጋልና አለችው ማን ነው የሚጠራኝ ደግሞ እንደዚህ ብሎ የሚጠራኝ ማን ነው ብሎ መጥቶ ምንድነው ይፈልግሽው አላት እግዚአብሔር ሊታረቅ ይፈልጋልና ና ላስታርቃችሁ በቃ ወደ ክብር ተመለስ አለችው ማን ማስቦት ማያቀው አንቺ ከየት መጥተሽ ነው የምታስቢው እኔ ነኝ ደግሞ ከእግዚአብሔር ጋር የምታረቀው ብሎ ጨምቆ ያዛት በቃ ሊገላት ሲጥ ሊያረጋት ሲል ቅዱስ ሚካኤል ድረስ ብላ ጮኸች የዛን ሰዓት ማን መጣ ቅዱስ ሚካኤል መጣ ሲኦል ውስጥ ሰንጥቆ ገብቶ ከሰይጣን እጅ ላይ ፈልቅቆ አወጣት ሰይጣንንም ሰባበረው ነው የሚለው የዛን ሰዓት ግን እጅግ የሚገርም ተአምር ነው የተሰራው ክርስቶስ ሰምራን ወደ ሲኦል የላከ ማን ነው ማን ነው አይዟቸው አትፍሩ ሲኦል እንድትሄድ የላካት ማን ነው ቅዱስ ሚካኤል ደግሞ ሂድና አድናት ያለው ማን ነው ቅዱስ ሚካኤል ግን የሚገርማችሁ ከሲኦል ሲወጣ አቅፋት ሲወጣ በክንፉ ላይ 10000 ነፍሳቶች ተንጠላጥለው ወደ ገነት ገቡ ይላል በማን አማካኝነት በቅዱስ ሚካኤል አይደለም እኮ ቅዱስ ሚካኤልማ ክንፉ ላይ መንጠላጠያ ነው ግን ይሄ ምክንያት የሆነችው ማናት ሰይጣን አልታረቅም ሲል በሱ ፈንታ 10000 ነፍሳት ተሰጣት 10000 ነፍሳት ተሰጣት እነዚህ ነፍሳቶች ምናልባት እናንተ ስታስቡ ሲኦል ከገቡ ኃጢያት ሰርተዋል እንዴት ሰው ሲኦል ከገባ በኋላ ይወጣል እንዴ ብላችሁ ልትመረምሩት ትችላላችሁ አይደል ግን በሃይማኖት ውስጥ ስትሆኑ ይሄ ምርምር የለም የዋህ ቅን ነው የምትሆኑት ለምን ብትሉ እንደው ዋሽቶም ስተት ሰርቶም የሲኦል የገባና ሰው ገሎ ሲኦል የገባ ኃጢያታቸው እኩል ነው አይደለም አይደል ቅዱሳን በገነት ሆነው ወይም በዚህ ምድር ላይ ሆነው እግዚአብሔር ሆይ በትንሽ ኃጢያት ምክንያት ሲኦል የገቡት ነፍሳት እባክህን አድንልኝ ይላሉ በየገዳሙ የሚጸልዩ ገነት ውስጥ ሆነው እነዚህ ነፍሳቶች እባክህን ማርልን ይያሉ ልክ ራ ዮሐንስ ላይ እነዚህን ሰዎች እስከመቼ ድረስ ነው የማትበቀልልን ብለው ጨካኞችን እንዲያጠፋላቸው እንደለመኑት ብዙ ሰማዕታትን ወደ ገነት እንዲያስገባ እንደለመኑት ሁሉ ገነት ያሉት ደግሞ ይለምኑ ነበር እንዲሁም ምድር ላይ ያሉ ቅዱሳኖች ይለምኑ ነበር ስለነሱ ሲል በቅድስት ክርስቶስ ሰምራ አማካኝነት የሚድኑ ነፍሳትን ብቻ ወደ ማን አመጣ ወደ ገነት ክርስቶስ ሰምራ ላይ ያለው እምነት የማን እምነት ነው የኢትዮጵያ ኦርቶዶክስ ተዋህዶ እምነት ነው እሺ ይሄን ያክል ኃይል አለ በሃይማኖታችን ላይ እሺ ዮሐንስ ወንጌል ምዕራፍ 6 ቁጥር 6 ዮሐንስ 6 6 አንደኛ ቆሮንቶስ 16 13 አንደኛ ቆሮንቶስ 16 13 ገላትያ 6 10 ገላትያ 6 10 ኤፌሶን 4 5 ኤፌሶን 4 5 አንድ ጌታ አንድ ሃይማኖት አንድ ጥምቀት እስቲ እንበለው አብረን አንድ ጌታ አንድ ሃይማኖት አንድ ጥምቀት ሃይማኖት ያስፈልጋል አያስፈልግም ከሃይማኖት እጪ ሆነ እግዚአብሔር ማግኘት ይቻላል አይቻለም በፍጹም ልክ ወደ ሃይማኖት ጥልቅ ብለን ስንገባ ትክክለኛው አምላክ ይገለጻል እንደ አብርሃም ማለት በቃ ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን በሚቀጥለው ሳምንት ቀጥታ ወደ ዋናው ትምህርታችን እንገባለን ማለት ያ ሃይማኖት የሚለውን ትምህርት ዘግተናል ከዚህ ቀጥሎ ደግሞ ያለውን እናያለን ማለት ነው ይቆየን እሺ ጥያቄ እየተባልኩ ነው በሚቀጥለው ሳምንት ላድርገው ወይስ አሁን ትሰጡኛላችሁ ሰግናለሁ የኔ ጥያቄ ቀደም ተዋህዶ መስለስ ላይ ስላሴዎች ማለት ስንመስል ልብነት ቃልነትና አስተንፋስነትን መስለናል እንዲሁም ደግሞ ስንመለከት የቤተክርስቲያን ሊቃውንት የፍጥሯንን ቃል በሶስት ይከፍሉታል የኛ ቃል ከጌታችን ቃል በምንድን ነው የሚለየው እሺ እሺ የኛ ቃል ከጌታችን ቃል በምንድን ነው የሚለየው አለች የኛ ቃል ዝሩው ቃል ነው የሚባለው እሺ ዝሩው ቃል ማለት ዝም ብሎ የሚበተን ቃል ነው እግዚአብሔር የክርስቶስ ቃልነት ግን ሕያው ሕይወት ነው ራሱ ሕይወት ነው እኔ ሕይወትን እምሰጥ ነኝ ሳይሆን ያለው እምሰጥ ብቻ ነኝ ሳይሆን ያለው እኔ ምንድነኝ ያለ እኔ ራሴ ሕይወት ነኝ ያለ ስለዚህ የክርስቶስ ቃልነት አጠቃላይ ሕያውነት ነው ወይም ሕይወት ነው የመላእክት ቋንቋ ምን ይባላል ቃላቸው አተርጋው ነው አይደል መላእክት የሚናገሩበት ቋንቋ ምን ይባላል የኛ ምን ይባላል ቃል ወይም ሌላ በግዕዝ ልሳን አይደል የኛ ምን ይባላል ልሳን
እሺ የእንስሳት ወይም የዝም ብሎ የድንጋይ የቆርቆሮ ኳኳታ ቃሉ ድምሰማው ድምጽ ምን ይባላል? አትሪኮን ይባላል። አትሪኮን ከሰውና ከእግዚአብሔር ወይም ከመላእክት ውጪ ያለው ቃል በሙሉ የስነ ፍጥረት ድምጽ የእንስሳት ድምጽ አጠቃላይ አየር ላይ ተበትኖ የሚቀረው አትሪኮን ይባላል። የመላእክት አቴርጋውን የመላእክት ምን ይባላል? አቴርጋውን የሰው ደግሞ ልሳን። እግዚአብሔር ግን የባህሪው ነው ቃሉ የባህሪ ቃል ነው በቃ ራሱ ያካሉ ስም ነው የወልድ ስም ነው ቃልነት ዝሮ አይደለም አካል ያለው ቃል ነው እሺ አካል ያለው ቃል ነው እሺ ተመለሰልሽ እሺ